ሃሌሉያ፣ መንፈስ ቅዱስ ስሙ ይባረክ። ሃሌሉያ፣ እናመሰግናለን። ሻሎም ሻሎም ቅዱሳን፣ የእግዚአብሔር ሰላም ጸጋ ይብዛላችሁ። ኢየሱስ ክርስቶስ ዛሬም ለዘላለም ያድናል። ክብር ለመንፈስ ቅዱስ ይሁን። ሃሌሉያ፣ እግዚአብሔር ስለጠበቀን፣ የእግዚአብሔር ቸርነት በሕይወታችን ላይ ስለበዛ ሁልጊዜ እግዚአብሔርን እናመሰግነዋለን። ክብር ለኢየሱስ ይሁን። መጽሐፍ ቅዱስ ሲናገር እግዚአብሔርን የሚታመኑ እንደማይናወጥ ጸንቶ እንደሚኖር እንደ ጽዮን ተራራ ናቸው ይላል። ክብር ለኢየሱስ ይሁን። ማንን የሚታመኑ? እግዚአብሔርን የሚታመኑ በንፋስ አይጠፉም፣ በሰዎች ወሬ አይጠፉም፣ በጠላት ጋጋታ አይጠፉም። እግዚአብሔርን የሚታመኑ ሰዎች እንደ ጽዮን ተራራ ጸንተው ይኖራሉ። ንፋስ ይመጣባቸዋል፣ አውለ ንፋስ ይመጣባቸዋል፣ ጠላት በብዙ መንገድ ይመጣባቸዋል። ነገር ግን እግዚአብሔርን የሚታመኑ ሰዎች ላይ ምልክቱ ምንድን ነው? ንፋስ አለ፣ ወጀብ አለ። አያችሁ፣ ጌታን ታምኖ የሚሄድ ሰው ላይ ሁልጊዜ ወጀብ ይበዛበታል። ኢየሱስ ክርስቶስ ሐዋርያቱን ወደ ማዶ ተሻገሩ አላቸው። ወደ ማዶ ተሻገሩ ሲላቸው ንፋስ መጣባቸው። ምን ሊያረጋቸው? ሊያናውጣቸው፣ እምነታቸውን ሊሸረሽር ፈልጎ ማለት ነው። እምነትን ያጠፋል ጠላት። ከጌታ ጋር ስትጣበቅ፣ ከእግዚአብሔር ጋር ጉዞ ስትጀምር እምነትን ለማጥፋት የስራን በር ይዘጋብሃል። ሰዎችን ጠማማ ያደርግብሃል። ሁሉ ነገር ለአንተ እንዲጠም ያደርጋል። ነገር ግን ምን ፈልጎ ነው ካልክ፣ ከእግዚአብሔር ጋር ያለህን ጉዞ ቅድስናን፣ ከእግዚአብሔር ጋር ያለን ህብረት እምነትን እንድትጥል ነው። ስለዚህ ወዳጆቼ ልንገራችሁ፣ ወደ ማዶ ተሻገሩ ያላችሁ ጌታ የታመነ ነው ብዬ ዛሬ ፕሮግራሜን እንዲህ ብዬ ጀምራለሁ። ወደ ማዶ ተሻገሩ ያላችሁ ጌታ የታመነ ጌታ ነው። ደቀ መዛሙርቱን አውቆ ነው ተሻገሩ ያላቸው፣ እንደሚሻገሩ ስለሚያውቅ ነው። ይኸውልህ ዛሬ ንፋስ ቢበዛብህ፣ ወጀብ ቢበዛብህ፣ እንደምትሻገር ጌታ ያውቃል። እንደምትሻገሪ ጌታ ያውቃል። የሚያውቀውን ጌታ ይዘህ ደግሞ በመንገድ ላይ አትጠራጠር። ወደኋላ አትበል፣ ወደፊት አትበል። ጌታ ድንገት ይመጣል። ባልጠበቃችሁት መንገድ ጌታ ይመጣል። ዛሬ ንፋስ የበዛባችሁ፣ ማዕበል የበዛባችሁ፣ መሄጃ መንገድ ሁሉ ለጠፋባችሁ ጌታ ድንገት ይመጣል። ደቀ መዛሙርቱን መቼ ነው ተሻገሩ ያላቸው? በሌሊት ማንም በማይደርስበት ሰዓት፣ ጓደኛ በማይደርስበት፣ ዘመድ አባት፣ ቤተሰብ፣ ባል፣ ትዳር በማይደርስበት ሰዓት ጌታ ተሻገሩ። ተሻገሩ ያላችሁ ጌታ በሱ እንድትደገፉ ነው። በሱ ተማምናችሁ እንድትሄዱ ነው። ሻሎም ቅዱሳን፣ በዓለም ሁሉ ሆናችሁ ይህንን ፕሮግራም የምትከታተሉ ከጎናችን ቆማችሁ እያበረታታችሁን እየደወላችሁ እግዚአብሔር በሰጣችሁን በረከት በምክርም በተለያየ መንገድ ከጎናችን ላላችሁ ይሄ ወንጌል እንዲሰራ እግዚአብሔር እናንተንም ስለሰጠን እጅግ አድርገን እናመሰግነዋለን። እግዚአብሔር ይህን ፕሮግራም ካስጀመረን ጀምሮ ብዙ ልዩ ልዩ ነገር እያየን ነው። ብዙ ሰዎች እየዳኑ ነው። ክብር ለኢየሱስ ይሁን። በዚህም ላይ ብዙ ሰዎች ጌታን እየተቀበሉ ነው። ክብር ለኢየሱስ ይሁን። እግዚአብሔርን ስለዚህ እጅግ አድርገን በደንብ እናመሰግነዋለን። ምስጋና የሚገባውን እግዚአብሔርን እንጠራለን። ከጠላቶቻችን ደግሞ እንድናለን። ክብር ለመንፈስ ቅዱስ ይሁን። ሃሌሉያ ቅዱሳን፣ እግዚአብሔርን አመስግኑ። አሁን አንድ ማስታወቂያ እነግራችኋለሁ። ይህ ማስታወቂያ የምነግራችሁ ነገ ማክሰኞ ከጠዋቱ ከሶስት ሰዓት ጀምሮ እስከ 9 ሰዓት የሚቆይ እግዚአብሔርን የምናመልክበት የእግዚአብሔርን ድምፅ የምንሰማበት 22 ጎላጎል ፎቅ ፊት ለፊት ሰገን ህንፃ ስር እየመጣችሁ የእግዚአብሔርን ድምፅ እንድትካፈሉ ከኛ ጋር እግዚአብሔርን እንድታመልኩ ጋብዛችኋለሁ። ሴት እህቶቼ፣ ወንድ ወንድሞቼ፣ እናት አባቶቼ እግዚአብሔር ይባርካችሁ። ይህ ፕሮግራም ለሌላ ሰዎች እንዲደርስ ቶሎ ቶሎ ሼር ሼር አድርጉ። እግዚአብሔር በሰጠኝ ሰዓትና እግዚአብሔር በሰጠኝ ደቂቃዎቼ ሁሉ ከእናንተ ጋር የእግዚአብሔርን ድምፅ እሰማዋለሁ። የእግዚአብሔርን ቃል ደግሞ አካፍላችኋለሁ ማለት ነው። እግዚአብሔር ስም ለዘላለም ይባረክ። ሼር ሼር አድርጉ፣ ፈጠን በሉ፣ ሼር ሼር አድርጉ። እኔም ሼር አላደርግም፣ እናንተ ናችሁ ሼር የምታደርጉት ማለት ነው። እግዚአብሔር ቤታችሁን ይባርክ፣ እግዚአብሔር ዘመናችሁን ይባርክ፣ እግዚአብሔር መውጣት መግባታችሁን ይባርክ። የእናንተ የሆነ ነገር ሁሉ በኢየሱስ ስም ይባረክ። ማንኛውም መርገም እኔ ጸልያል በጌታ በኢየሱስ። ኢትዮጵያን የሚፈልግ መርገም በዘረኝነት በሃይማኖት ተነስቶ ነበር። ስንጸልይ ባለፈው አይታችኋል። እግዚአብሔር አዋጁንና ሀሳቡን ምን አደረገ? አፈረሰ። አያችሁ፣ እግዚአብሔር ቀድሞ ለነቢያቱ፣ እግዚአብሔር ቀድሞ ራእይ ለሚያዩ ሰዎች፣ እግዚአብሔር ቀድሞ ለሚጸልዩ ሰዎች እውነትን መጥቶ ሲገልጥ ሚስጥርን መጥቶ ሲገልጥ ነገሩ እንዲፈጸም ሳይሆን ጠላት ያሰበው ነገር እንዲገለበጥ ነው። እንዲሆን አይፈልግም እግዚአብሔር።
ይሄ እንዲሆን እኔ ለምሳሌ አገር እንዲህ ይፈርሳል ካለኝ እግዚአብሔር ይፈርሳል ብዬ መጠበቅ የለብኝም። አገሪቱ እንዳትፈርስ ነው እግዚአብሔር ቀድሞ እንድጸልይ ለህዝቡ እንዲጸልይ እንዳስተላልፍ እግዚአብሔር የሚናገረኝ። ስለዚህ እግዚአብሔር ሲናገራችሁ ቤታችሁ ላይ የሆነ ሞት ሲገባ ካያችሁ፣ ቤታችሁ ላይ የሆነ ውድቀት ሲገባ ካያችሁ፣ ህይወታችሁ ላይ የሆነ ሞት ሲመጣ ካያችሁ ቶሎ እንድትጸልዩ ነው። አዋጁን እንድታፈርሱ ነው። ስለዚህ እግዚአብሔር ባለፈው በነበረው በጠላት ጫጫታና በጠላት ውጊያ ኢትዮጵያን ለማፍረስ ቤተክርስቲያንን ለማወክ ቤተክርስቲያን ለማቃጠል የተነሳ ኃይል ነበረ። ስንጸልይ እግዚአብሔር ምን አደረገው? ገለበጠው። ዛሬም ይገለበጣል። አሜን ነው ወይ? ኢየሱስ ክርስቶስ ጌታ። የሞት መንፈስ ከኢትዮጵያ ላይ ይገለበጣል። ቤተ ክርስቲያንን የሚፈልግ በተለያየ መንገድ ኢትዮጵያን የሚፈልግ ኃይል በክርስቶስ ኢየሱስ ስም እንዲገለበጥ እኔ ጸለ አባዬ ጸልያል። ኢትዮጵያን የሚፈልግ ማንኛውም ክፉ አዋጅ፣ ማንኛውም የሞት መንፈስ፣ የመርገም መንፈስ በጌታ በኢየሱስ ስም ከኢትዮጵያ ላይ አሁን እየተገለበጠ እንዲለቅ ጸልያ። የኢትዮጵያ ሰላም በክርስቶስ ኢየሱስ ስም አሁን የተጠበቀ አባ ኢትዮጵያን አንተ በደም እንድትሸፍን ጸልያ። እግዚአብሔር ሆይ ቤተ ክርስቲያንን እንድትሸፍን ጸልያ። መስመራቸውን ሊዘረጉ የታጠቁ ከምዕራባውያን ዝግጅት እያደረጉ ያሉ በጌታ በኢየሱስ ስም ትጥቃቸውን በኃይል እያጠናከሩ ኢትዮጵያን በምን መንገድ እናናውጥ? አሁንም ምንችለው በዘረኝነት ነው እያሉ ሚገርማችሁ፣ ዘረኝነትን አጠናክሮ ሊነሳ ያለ ኃይል እንዳለ እግዚአብሔር ያሳየኛል። ይሄ ኃይል አቅም እንዳይኖረው፣ ጉልበት እንዳይኖረው በደንብ አድርጋችሁ እንድትጸልዩ አሳስባችኋል። በጌታ በኢየሱስ ስም እንዳይነሱ ጸልያል። እርስ በርሳቸው እንዲቦጫጨቁ፣ ምክራቸው እንዲፈርስ፣ ባሉበት እንዲበላሉ በኢየሱስ ስም ጸል ኢትዮጵያ እንዳታድግ። በኢትዮጵያ ግድብ ላይ ኃይላቸውን ያላቸውን ኃይል አጠራቅመው መሳሪያቸውን ይዞ ሊነሱ የተዘጋጁ አውሬዎችን ነው የሚያሳየኝ እግዚአብሔር። ክፉ መንፈስ ያለባቸው ከምዕራባውያን ጋር አብረው ተዘጋጅተው ኢትዮጵያን ለማናወጥ የሚፈልጉ የክፋት መንፈስ ያለባቸው ሰዎች የጠላትን ሀሳብ እየሰሙ ኢትዮጵያን በጣም ለማናወጥ የሚገርማችሁ ዘረኝነትንና ሃይማኖትንም ይለኛል እግዚአብሔር መንፈስ። ይህንን ግድብ በክፉ ዓይን እያየ ያለ እግዚአብሔር በኢትዮጵያ ግድብ ላይ ከባድ የሆነ በረከት አስቀምጧል። ይሄ በረከት ብዙ ወጣቶች ወደ ስራ እንዲገቡ ያደርጋል። የተራቡ እናቶች፣ የተራቡ ብዙ ከተሞች እንዲበለጥጉ ያደርጋል። እግዚአብሔር በዚህ ግድብ አንስቶ ኢትዮጵያን ለማሰብ ስለተነሳ ይህንን ግድብ ለማፍረስ በተለያየ አቅጣጫ ላይ ቁጭ ብሎ በኃይል ለመነሳት የተዘጋጀ ኃይል እንዳለ የእግዚአብሔር መንፈስ ያሳየኛል። ወዳጆቼ በኃይል ቤተ ክርስቲያን እንድትጸልይ የእግዚአብሔር መንፈስ ይናገረኛል። በኃይል ቤተ ክርስቲያን ትጸልይ። ንፋስ ለማስነሳት ጠላት ተነስቷል ግድቡ ላይ ደግሞ ንፋስ የሚያስነሳው በዘረኝነትና በሃይማኖት አሁንም ይህንን መንገድ ለመጠቀም ምስጢራቸውን እግዚአብሔር ገልጦልኛል። ስለዚህ ወዳጆቼ ክፉ ሳይመጣ ከሩቅ አይቶ የሚገልጥ እግዚአብሔር ነው። የሚገልጠው ደግሞ እግዚአብሔር ኃይላቸው እንዳይሰራ አቅማቸው እንዳይበረታ ሁላችሁም ባላችሁበት በቤታችሁ በቤተ ክርስቲያናችሁ ባላችሁበት አገር ለኢትዮጵያ ስለ ኢትዮጵያ እንድትጸልዩ በእግዚአብሔር ስም አሳስባችኋለሁ። እንደ እግዚአብሔር ሴት እግዚአብሔር የተናገረኝን አሁን በዚህ ሚዲያ መጥቼ የተናገርኩ ነው። ክብር ለኢየሱስ ይሁን። ቅዱሳን እጸልያል። በጌታ በኢየሱስ ስም ዘመናችሁ የተለቀቀ ይሁን፣ ህልማችሁ የተለቀቀ ይሁን፣ ራያችሁ የተለቀቀ ይሁን። ይኸውላችሁ ክርስትና ማለት በክርስቶስ መንፈስ መመላለስ ነው። ክርስትና ማለት ሁልጊዜ የእግዚአብሔርን ድምፅ መስማት። ክርስቲያኖች ሁልጊዜ ህልም ማየት አለባችሁ፣ ራእይ ማየት አለባችሁ። ህልም ማታዩ ከሆነ ቆም ብላችሁ ራሳችሁን መፈተሽ አለባችሁ። እግዚአብሔር ህልም አስጀምሯችሁ ህልማችሁ የቆመባችሁ ሰዎች ለምን ህልም የቆመ ብላችሁ ቆም ብላችሁ የቆመው ህልማችሁ እንዲቀጥል፣ ራያችሁ እንዲቀጥል፣ ጸጋችሁ እንዲቀጥል ቆም እንድትሉ ባላችሁበት እንድትንበረከኩ በኢየሱስ ስም ጸልይላችኋል። ለምን መሰላል? ህልም ስታዩ እግዚአብሔር ከሚመጣው ነገር ቤታችሁን ይሰውራል፣ ዘመዶቻችሁን ይሰውራል፣ ከተማን ይሰውራል። ለምን? እናንተ አይናችሁ በተከፈተ ቁጥር የዳቢሎስ መዝገብ እናንተ ቤት የሚከፈተው ሁሉ ይቋረጣል ማለት ነው።
ህልም ማየት አለብህ፣ ህልም ማየት አለብሽ። ዛሬ ህልምሽን ያቋረጠ ማንኛው መርዛማ ኃይል ከቤትሽ ይጠረግ። ህልም ማታዩ ሰዎች በኢየሱስ ስም አይናችሁ እንዲከፈት ነው ይጸልያ። መንፈሳዊ አይናችሁ ይከፈት፣ መንፈሳዊ ልባችሁ ይከፈት በክርስቶስ ኢየሱስ ስም። የእናንተን ነገር የያዘ በሩቅ በቅርብ ሆኖ ነገራችሁን የገደበ አሁን ፈጽሞ እንዲለቅ በጌታ በኢየሱስ ስም ነው ይጸልያ። በክርስቶስ ኢየሱስ ስም ህልማችሁ የተለቀቀ፣ ጸጋችሁ የተለቀቀ፣ መንፈሳዊ እይታችሁ የተለቀቀ እጸልይላችኋል። በረከታችሁ ይለቀቅ፣ ሰላማችሁ ይለቀቅ፣ የእናንተ የሆነ ነገር በኢየሱስ ስም ይለቀቅ። መንፈስ ቅዱስ አሁን ቃልህን በኃይልና በመንፈስ እንዳገለግል እኔንም ባሪያን በመንፈስ እሳት በኢየሱስ ስም ለህዝብ እንድናገር እንድትቆጣጠረኝ ጸልያ። ስጋና ደም ጸጥ ይበል፣ ክብር ይገለጽ። አመፀኛው እባብ እየታሰረ ሲሆን እንዲገለበጥ ጸልያ። በጥልቁ ቁጭ ብሎ የሚማክሩ ምክር ወንጌል እንዳይሰበክ ጽድቅ እንዳይገለጥ የአመፅ ብትር የሐሰት ብትር በኢየሱስ ስም ይሰበር። እናመሰግንሃለን በኢየሱስ ስም አሜን። ቅዱሳን እንዴት አላችሁ? የእግዚአብሔር ሰላምና ጸጋ ይብዛላችሁ። ይህ ፕሮግራም ለሌላ ሰዎች እንዲደርስ ሼር ሼር አድርጉ። በዋትሳፓችሁ ገብታችሁ በኢሞዋችሁም እየገባችሁ በተለያየ መንገድ ብዙ ሰዎች ላይቭ ስገባ እየደረሰን አይደለም፣ ስትገቢ አናውቅም። ለምን ይሄ ፕሮግራም ለሰዎች እንዳይደረስ ጠላት በብዙ መንገድ እየተዋጋ ስለሆነ፣ ቢዋጋም በኃይል ነው እየቀጠልን ያለ ነው። ክብር ለኢየሱስ ይሁን። በስልጣን እየቀጠልን ያለ ነው። ይህንን ኃይልና ስልጣን የሰጠን ደግሞ የእግዚአብሔር ልጅ ኢየሱስ ክርስቶስ ነው። ክብር ለኢየሱስ ይሁን። ሁላችሁም ላይቭ ላይ ያላችሁ ሼር ሼር አድርጉ፣ ሼር ሼር አድርጉ፣ ላይክ አድርጉ፣ ላይክ አድርጉ። ተባረኩልኝ። የእግዚአብሔር ጸጋና ሰላም ይብዛላችሁ። በቤታችሁ ላይ የእግዚአብሔር ጸጋ ይብዛ። ሁላችሁም ወደ 200 ሰው ነው የሚታየኝ። ሁላችሁም ላይክ ላይክ አድርጉ። ለምን እናንተ ላይክ ስታደርጉ ወደ ሌላ ሰው ይደርሳል። ሼር አድርጉ። እግዚአብሔር ይባርካችሁ። ነገ 22 ጎላጎል ፎቅ ፊት ለፊት ሰገን ህንፃ ስር ከጠዋቱ ከሶስት ሰዓት እስከ 9 ሰዓት የሚቆይ ፕሮግራም አለን። ሁላችሁም የምችሉ መታችሁ እንድትካፈሉ በእግዚአብሔር ፍቅር አሳስባችኋለሁ። ብዙዎች እየተፈወሱ ነው። እግዚአብሔር ጣልቃ እየገባ የብዙዎችን ታሪክ እየቀየረ ነው። ስሙ ይባረክ። ሃሌሉያ! እግዚአብሔር ስሙ ይባረክ። ይህንን የሚያደርግ ይህንን ድንቅ ስራ የሚሰራ መንፈስ ቅዱስ ማደሪያዎቹ ይባረኩ። መንፈስ ቅዱስ ዙፋኑ ይባረክ። ሃሌሉያ! ከማንም አይደለም። ሁሉ የሆነው ከእግዚአብሔር ነው። ሁሉ የሆነው ከጌታ ነው። እግዚአብሔር ስሙ ይባረግ። ሃሌሉያ። ዣዳላባ ጃና ሞራባ ዲናማ። ሼር ሼር አድርጉ። ዛሬ የማካፈላችሁ ቃል ሁለተኛ ጢሞቴዎስ ላይ ያለውን ቃል ክፈቱ። ምዕራፍ 4 ከቁጥር 1 ጀምሮ ያለውን የእግዚአብሔርን ቃል ሁላችሁም ክፈቱ። ይህንን ቃል እንከፋፈላለን። ኢየሱስ ክርስቶስ ለዘላለም የተባረከ ይሁን። ሁለተኛ ጢሞቴዎስ ምዕራፍ 4 እኔ እያገለገልኩ እናንተ ደግሞ ስራ ስሩ። ምንድን ነው የምሰራው ካላችሁ ሼር ሼር አድርጉ። ይሄ ወንጌል ለሁሉም ሰው ጆሮ ውስጥ መግባት አለበት። ጽና በሚል ርዕስ ነው ማገለግለው። ጽኚ በሚል ርዕስ ጽኚ፣ ባለሽበት ጽኚ፣ አትናወጪ፣ አትናወጥ፣ ጽና። ሃሌሉያ። የጸና ሰው በህይወቱ ምን ይሆናል? ጠላቶቹን ይወርሳል። ክብር ለኢየሱስ ይሁን። ጽኚ፣ ጽና። ሼር ሼር አድርጉ፣ ሼር ሼር አድርጉ፣ ላይክ አድርጉ። ሁላችሁም እናንተ እኔ የእግዚአብሔርን ቃል ሳገለግል ሼር በማድረግ ላይክ በማድረግ ለሰዎች እንዲደርስ አድርጉ። ፎሎ ያላደረጋችሁ ፎሎ አድርጉ። አዳዲስ ሰዎች ጌታ ኢየሱስን እንደ ግል አዳኝ አድርጋችሁ ያልተቀበላችሁ፣ በምንም አይነት ሃይማኖት ውስጥ ያላችሁ ይህንን ፕሮግራም የምትካፈሉ ብዙዎቻችሁ እንደሆናችሁ እየገባችሁ በዋትሳፕ በቀጥታ እየደወላችሁ የነገራችሁ ስለሆነ እግዚአብሔር ይባርካችሁ። ጌታ ኢየሱስን እንደ ግል አዳኝ አድርጋችሁ ለመቀበል የተዘጋጃችሁ ዛሬ ላይቭ ላይ የገባችሁ እግዚአብሔር ይባርካችሁ። ለእናንተም ጸልያለሁ። እግዚአብሔር ሰፊ ጊዜ ሰፊ ሰዓት ይሰጠናል። በዚች ባለችኝ ሰዓት እግዚአብሔር ደግሞ እናንተንም እንደሚጎበኛችሁ እጅግ አድርጌ እግዚአብሔርን አምነዋል። ተባረኩ። ሃሌሉያ። ድልድል እኔ ምን እንደሚሸተኝ ታውቃላችሁ? ድል ማድረግ። ሃሌሉያ። መውረስ፣ በጠላት ከተማ ላይ መግዛት። እነዚያ አራቱ ለምጣሞች አምነው ሲወጡ ምን አደረጉ? ሚባዛና ማትራባዴ ከተማውን ወረሱ። እግዚአብሔር የፈረስና የሰረገላ ድምፅ ከፊታቸው ላከ። ኢየሱስ ጌታ። ያው ሶሪያን ከተማ ሙሉ በሙሉ በኢየሱስን ወረሱ። ይኸውላ
እመን ውጡ። ማንም አይኖራችሁ። ዛሬ አምናችሁ ትወጣላችሁ፣ በክብር ትወጣላችሁ። እንደዚህ አይነት ሰው ጌታ ይወዳል። ክብር ለኢየሱስ ይሁን። ተባረኩልኝ። ዛሬ የእግዚአብሔርን ቃል ማካፈላችሁ ሁለተኛ ጢሞቴዎስ ምዕራፍ አራት ላይ ያለውን የእግዚአብሔርን ቃል አነብላችኋለሁ። እግዚአብሔር በዚህ ቃል አልፎ ደግሞ ህይወታችንን ይታደጋል፣ ቤታችንን ይታደጋል። አሜን ነው ወይ? እንደዚህ ይላል በእግዚአብሔር ፊት። ማንበብ ለምትፈልጉ ሁለተኛ ጢሞቴዎስ ምዕራፍ አራት ቁጥር አንድ ጀምሮ በእግዚአብሔር ፊት በሕያዋንና በሙታን ሊፈርድ ባለው በጌታ በኢየሱስ ክርስቶስ ፊት በመገለጡና በመንግስቱ እመክርሃለሁ። ዋው! ጳውሎስ ነው የጻፈው። ለማን? ለጢሞቴዎስ። ቃሉን ስበክ፣ በጊዜውም አለጊዜውም ጽና። ማጄኒያስ ፈጽመ እየታገስ ምን ፈጽመ እየታገስ ማጄኒያስ ፈጽመ እየታገስህና እያስተማር ዝለፍና ማጄኒያስ ዝለፍና ገጽጽ። ምክርም ህይወት የሚገኝበት ትምህርት የማይታገሱበት ዘመን ይመጣልና። ነገር ግን ጆሯቸውን የሚያሳክክ ስለሆነ እንደ ገዛ ምኞታቸው ለራሳቸው አስተማሪዎችን ያከማቻሉ። እውነትን ከመስማት ጆሯቸውን ይመልሳል፣ ወደ ተረትም ፈቀቅ ይላል። አንተ ግን ነገርን ሁሉ በልክ አድርግ፣ መከራን ተቀበል። መከራን ተቀበል። መከራን አመልጣለሁ ብላችሁ የሐሰት መንገድ አትሂዱ። እግዚአብሔር የሌለበት መንገድ አትሂዱ። መከራን ተቀበል። የወንጌልን ሰባኪነትን ስራ አድርግ፣ አገልግሎትን ፈጽም። በመስዋዕት እንደሚደረግ የእኔ ህይወት ይሰዋልና የሚሄድበት ጊዜ ደርሷል። መልካሙን ገድል ተጋድያለሁ፣ ሩጫን ጨርሻለሁ፣ ሃይማኖቴን ጠብቄያለሁ፣ ወደፊት የጽድቅ አክሊል ተዘጋጅቶልኛል እያለ ጳውሎስ እዚህ ጋር ይናገራል። ክብር ለመንፈስ ቅዱስ ለዘላለም ይሁንለት። ዛሬ ይሄ በጣም ከባድ የሆነ የእግዚአብሔር ቃል፣ የእግዚአብሔርን ቃል ማንም አይለምደው። ሁልጊዜ ቃሉ የእግዚአብሔር ቃል አዲስ ነው። የእግዚአብሔር ቃል ሁልጊዜ ትኩስ ነው። በማንም በምንም የእግዚአብሔር ቃል አይለመድ። በመገለጡና በመንግስቱ እመክርሃል። ጳውሎስ ጢሞቴዎስን በመገለጡና በመንግስቱ በማን መገለጥ? በእግዚአብሔር መገለጥና በእግዚአብሔር መንግስት እመክራል። የኔ ምክር በእግዚአብሔር መገለጥና በእግዚአብሔር መንግስት ነው። ዛሬ ጳውሎስ የለም፣ ጢሞቴዎስ የለም። ጳውሎስ አንቺ ነሽ፣ ጢሞቴዎስ አንተ ነው። ይሄ ምክር ለእኔና ለእናንተ ነው። በዚህ ምድር ወዳጆቼ ሁልጊዜ እንድታስተውሉ የምፈልገው ነገር አለ። ማንም ጻድቅ የለም፣ ማንም እኔ ነኝ የሚል የለም። በጻድቅ ውስጥ በመኖር ግን፣ በክርስቶስ ውስጥ ሁልጊዜ በመመላለስ ግን መጽደቅ አለ። ሰው መጽደቅ የሚችለው ክርስቶስን እንደ ግል አዳኝ አድርጎ ከተቀበለ በኋላ በቅድስናና እግዚአብሔርን በመፍራት ሲሄድ ጸድቋል ማለት ነው። እግዚአብሔር የማይወደውን የማይወድ ሰው ከኮነኔ ህይወት ወጥቷል። አሁን በክርስቶስ ላሉ ኮነኔ የለባቸውም፣ የኋላ ኃጢአት አይከሳቸውም፣ ትላንትና ሲከተላቸው የቆየ የግብፅ ህይወት አያገኛቸውም ማለት ነው። እግዚአብሔር የእስራኤልን ህዝብ ከግብፅ ሲያወጣቸው ፈርዖን እንዳያገኛቸው ካወጣቸው በኋላ የኤርትራን ባህር ከፍሎ ሲያሻግራቸው የፈርዖንን ሰራዊትንና ሰረገላውን ምን አደረገው? በባህር ውስጥ አሰጠመው፣ አጠፋቸው። ለምን? ለአንዴና ለመጨረሻ ህዝቡን ሊመራ እሱን እንዲያመልኩ ስላደረገ። በክርስቶስ ህይወታችን ሲለወጥ፣ ክርስቶስ ወደዚህ ምድር ሲመጣ የትላንትናው ኃጢአት፣ የትላንትናው ክፉ ልምምድ በህይወታችን እንዳይደገም። የትላንትናውን ክፉ ልምምድና ኃጢአት የምናረግ ከሆነ ግን ከጽድቅ ህይወት ወጥተናል። መጽደቅ ማለት ሁልጊዜ በክርስቶስ ህይወት በመኖር ዕለት በዕለት መዳናችሁን አረጋግጡ ይላል። መዳንን ማረጋገጥ ማለት ሁልጊዜ በመጸለይ ሁልጊዜ በክርስቶስ ህይወት ውስጥ በመመላለስ ጌታ ሆይ በፍቃድ ውስጥ የተመላለስኩ ነው ወይ? አንተ የምትወደውን እያደረግኩ ነው ወይ? አንተ የምጠላውን እየጠላው ነው ወይ? በመዳናችን ሁልጊዜ እርግጠኛ መሆን፣ በክርስቶስ ህይወት ውስጥ እርግጠኛ መሆን፣ ቃሉ የማያስተምረውን ትምህርት አለመቀበል። አያችሁ፣ በመገለጡና በመንግስቱ ሰብክ አለዋል።
ቃሉን ስበክ። በጊዜውም አለ ጊዜው ጽና። ጊዜው ቢመችም ባይመችም፣ አመፀኛ ቢበዛ፣ ትላንትና ያየሹ ፓስተር ቢራ ቤት ሄዶ ቢጠጣ እሱን አይተሽ ክርስትናሽን እንድትለቂ ቃሉ አይፈቅድልሽም። እሱ ከአንድ ሴት ጋር ሲዘሙት አይተሽ ከጽናትሽ እንድትወጪ መጽሐፍ ቅዱስ አይፈቅድልሽም። ይናገራል። እዚህ ጋር አነብላችኋል። ቃሉን ስበክ፣ በጊዜውም አለ ጊዜውም ጽና። ፈጽመ እየታገስክ ምን ፈጽመ እየታገስክ እያስተማር ዝለፍ ገጽጽ ምከር። እያስተማር የዘለፍ ገጽጽ ምከር። ሁል ጊዜ ገጽጽ ምከር። ቃሉን በጊዜም ያለ ጊዜው በዚህ ቃል ውስጥ ጽና። ቃሉን ስበክ፣ በጊዜውም አለ ጊዜው ፈጽመህ ጽና። ፈጽማችሁ ጽኑ። ይህ ዘመን ወዳጆቼ መሰረታችሁን እንድትለቁ የሚያደርግ ብዙ ነገር የምናይበት የምንደነግጥበት ዘመን ነው። በዚህ ዘመን የእግዚአብሔርን ድምፅ በመስማትና ቃሉን በማወቅ የምንመላለስበት ጊዜ ነው ወዳጆቼ። ከምንም ጊዜ ከባድ ጊዜ ካላችሁ፣ መቼ ካላችሁ፣ አሁን ያለንበት ጊዜ ሰው እግዚአብሔርን መፍራት ያቆመበት ጊዜ። እንዲህ ይላል፣ ሕይወት የሚገኝበትን ትምህርት የማይታገሱበት ዘመን ይመጣል። ሰዎች ጽድቅ ሲሰበክ የማይታገሱበት ዘመን ይመጣል። የሚንገሸገሹ፣ የሚሳደቡ፣ ለምን የተነገረን ብሎ ለመግደል የሚወጡ ብዙ ሰዎች እንዳሉ መጽሐፍ ቅዱስ ይናገራል። ያን ለመስማት እንኳን መታገስ የሚያቅታቸው ሰዓት ይመጣል። መቼ ነው? አሁን። እኔ በዚህ ሰዓት በላይቭ ስመጣ፣ ከዚህ በፊትም ስመጣ እኔ ሰላም ጻድቅ ነኝ እኔ ቅዱስ ነኝ ብዬ አልመጣው። እግዚአብሔር ግን ተቀደሱ፣ ንስሐ ግቡ ብሎ ነው የመጣው። ነገር ግን አንቺ ማን ቅዱስ ሆነሽ ነው ተቀደሱ ምትይው? የእግዚአብሔር አፍ እስከሆንኩ ድረስ፣ እግዚአብሔር ለክብሩ እስከለየኝ ድረስ፣ እግዚአብሔር ተቀደሱ ካለ ተቀደሱ ነው ብዬ የመጣው። ነገር ግን ይሄን ለምን ተናገርሽ? ለምን ይሄ ይሆናል? ይሄ የምሕረት ዘመን ነው፣ ይሄ የጸጋ ዘመን ነው የሚሉ ክርስቲያኖች ናቸው፣ አገልጋዮች ናቸው፣ ህዝብ አታስፈራሪ የሚሉ። እግዚአብሔር ግን ህዝቡን አላስፈራራም። ተመለሱ ነው ያለ። ተመለሱ የፍቅር ቃል እግዚአብሔር። ተመለስ ካላለ ነገር ጉድጓድ ነው የሚጠብቅ ወዳጅ። ጽድቅን የማይታገሱበት ዘመን ይመጣል። በጣም ይገርማል። ይሄ ዘመን ነው። ይሄ ዘመን ሰዎች ክርስቶስን መስማት የማይፈልጉበት ዘመን፣ ስለ መኪና እንዲተነበይላቸው የሚፈልጉበት ዘመን፣ ስለ ትዳር እንዲተነበይላቸው የሚፈልጉበት ዘመን፣ ብር እንዲባዛ የሚፈልጉበት ዘመን። ሼር አድርጉ። ይህን መጽሐፍ ቅዱስ ምን ይላል? ሴሰኛ ይላል። ሴሰኛ ትውልድ ታምራትን ይፈልጋል ይላል። ሴሰኛ ትውልድ ታምራት። እኛ ጌታ ብር ስለሚያባዛልን መኪና ስለሚሰጠን አይደለም ጌታን የምንከተለው። የዘላለም ሕይወት ስለሰጠን፣ ዘላለም የሚባል ሕይወት ስለሰጠን፣ እስትንፋሳችን የሱ ናት። ሙሉ ማንነታችን የሱ ነው። ሰማይ ምድር የሱ ነው። በፍቅር ለገዛን ጌታ ተለዩልኝ ካለ ተለይቶ መኖር የእኛ የምንለው አንዳች ጽድቅ የለም። ጽድቃችን የመርገም ጨርቅ ክርስቶስ እንዲህ ወዶ አጸደቀን እንጂ በሰጠን ጽድቅ መኖር፣ ጽድቅን ጥሎ እንደፈለጉ መኖር፣ ይሄ ከእግዚአብሔር ጋር ያጣል። ይሄ ከእግዚአብሔር ዓለም እንድትወጡ ያደርግ። ሼር አድርጉ ወዳጆቼ፣ ሼር አድርጉ። ሁላችሁም ላይክ አድርጉ። ስለዚህ ሁላችንም በዚህ ዘመን የእግዚአብሔርን ጽድቅ በመኖር የእግዚአብሔርን ፍቃድ በመኖር ዓለምን መኮነን እንችላለን። ብዙዎች እውነትን ከመስማት ጆሮን የሚያሳክክን አስተማሪን ይቀጥራል ይላል መጽሐፍ ቅዱስ። ይኸውላችሁ ቁጥር 3 ላይ ሁላችሁም ተመልከቱት። ሕይወት የሚገኝበትን ትምህርት የማይታገሱበት ዘመን ይመጣልን። ነገር ግን ጆሮአቸውን የሚያሳክክ ስለሆነ፣ ዋው! ጆሮ ሲያሳክክ ደስ ይላል አደለ? ሲበላ ጆሮ ሲበላ ደስ ይላል። በቃ ደስ ብሎን እናከዋል። ልክ እንደዚህ ብዙዎች ጆሮን የሚያሳክክ አስተማሪ ይቀጥራል።
ጆሮ የሚያሳክክ አስተማሪ ጋር ሄዶ ቁጭ ይላል። ለዝሙት የሚመቻቸውን፣ ለሴሰኝነት የሚመቻቸውን፣ ዝለል የሚሉት የሚላቸውን ማንም እኔ የማስተምረውን ትምህርት እግዚአብሔር ይባርካችሁ፣ ብዙዎች አይፈልጉትም። ይሄ ከኔ የወጣ ትምህርት አይደለም፣ ከእግዚአብሔር ቃል ነው ማስተምረው። አንዳች እስከ ዛሬ የመጣው ማስተምራችሁ የእግዚአብሔርን ቃል። ይሄ እውነት ሲገለጥ ግን መጥረቢያ ይበዛል፣ ዱላ ይበዛል። ነገር ግን ብርሃን ያሸንፋል እንጂ አይሸነፍ፣ ክርስቶስ ያሸንፋል። ሁልጊዜ ወዳጆቼ ልንገራችሁ፣ ጆሮን የሚያሳክክ ትምህርት የሚወዱ ብዙዎች አሉ። ህይወት የሚገኝበትን ትምህርት የማይታገሱበት የሚያሳክክ ስለሆነ እንደ ገዛ ምኞታቸው ለራሳቸው አስተማሪዎችን ያከማል። የገዛ ምኞታቸው ችግር የለውም ትዳር ፍታም ይለዋል። ፍታት ምንድን ናት እሷ እንዴ? ለምንድን ነው ማፈታት? ፍታት በቃ ላይፍን ቀጥል የሚለዋል። ሚስት ያስቸገረችን ፍታ የሚሉ አሉ አገልጋዮች። ባል ያስቸገረኝ ፍቺው ከፈለገች ባሏ እያለ ከአንዱ ጋር ሄዳ ትተኛለች። የሚገጽሳት የለም። ሁሉም ጆሮ የሚያሳክክ ጋር ይሮጣል። ዛሬ በዚህ ዘመን አሪፍ የሆነ ጋር የሚመጣው መኪና ከየት ነው? ከአውሬ ዓለም ነው። የምንም መኪና አይመጣም። ሲጀምር ልንገራችሁ፣ ጆሮ የሚያሳክከውን ትምህርት በተከተላችሁ ቁጥር ሴሰኝነት በሕይወታችሁ ላይ ይበዛል። ጸንታችሁ መኖር የሚባል ነገር በሕይወታችሁ አይገኝ። ዛሬ ልትዘል ትችላለህ። ዛሬ ብዙ ነገር ሊሳካል ይችላል። ነገ ግን ሰላም ያለውን ሕይወት አይደለም የምትኖረው። ድንገት ያመጣው በረከት እራሱ ይደፋሃል፣ እራሱ ያጠፋሃል። ጆሮአቸውን የሚያሳክክ ስለሆነ እንደ ገዛ ምኞታቸው ለራሳቸው አስተማሪዎችን ያከማቻል። እውነትን ከመስማት ጆሮአቸውን ይመልሳል። እግዚአብሔር ነው የተናገረው። ወደ ተረት ፈቀቅ ይላል። ምን? ወደ ተረት ፈቀቅ ይላል። ብዙዎች ዛሬ ብር ይበቅላል የተባለበት ቦታ ነው ቁጭ ብሎ የምታገኙት። ኢየሱስ ግን ወደ እነ ማርያም ቤት ሲገባ ማርያም ናት እግሩ ስር የተቀመጠች። ማርታ ትባክናለች። ብዙዎቻችን የሚበልጠውን ትተን የሚጠፋውን ፍለጋ እየሮጥን እየባከንን እንገኛለን። ከእውነት ወጥተናል፣ ከጽድቅ ወጥተናል። እንዴት ጌታ ይገለጣል? እንዴት እግዚአብሔር መንፈስ ለእኛ ይገለጣል? ክርስቲያኖች ስተናል። ጆሮ የሚያሳክክ ቦታ እንሄዳል። ክርስቶስ አለ ወይ እዛ? እውነት የሚዘመረውን ጌታ ይሰማል ወይ? ስብከቱ ለአንተ ነው ወይስ ለጌታ ነው? ወዳጆቼ ልንገራችሁ፣ እግዚአብሔር በማንም ድምፅ አይሸወድም። እግዚአብሔር በኪቦርድ መቼ አይሸወድም፣ በድራማ አይሸወድም። ሳውንድ ሲስተሞች በበዙበት ቤተ ክርስቲያን አይሸወድም፣ በህዝብ ብዛት አይሸወድም። እግዚአብሔር ልብን ይመረምራል። ዛሬ ድምፃቸውን አሳምረው ዘሙቶ እንደፈለጉ ቸርች ላይ የሚሰሉበት በበዙበት የሚመክራቸው በጠፋበት ወዴት ወዴት እንደሚኬድ የጠፋበት ዘመን ባለጤ ዘመን ብዙ አገልጋዮች አባት አላቸው ወይ? መንፈሳዊ እናት አላቸው ወይ? ዛሬ ዘላልነት ቤተ ክርስቲያን የገባው ሁሉም አገልግሎቱን እንደ መስሪያ ቤት ስራ ይዞ ነው የተንቀሳቀሰ ያለ። የእግዚአብሔር ቤት የዱርዬ ቤት ሆኖ፣ የእግዚአብሔር ቤት የጭፈራ ቤት ሆኖ፣ ስንቶቻችንን ስለ እግዚአብሔር ቤት ምናለቅስ? ስንቶቻችንን ለእግዚአብሔር ቤት ግድ የሚለን? እውነተኛ የእግዚአብሔር ወንጌል የሚሰበክበት ትውልድ አይሄድም። እውነተኛ የእግዚአብሔር ድምፅ ያለበት ትውልድ አይሄድ፣ ፌክ የበዛበት። የሚገርማችሁ ማታ እግዚአብሔር መንፈስ ሲናገረኝ ነበር። አንድ ትልቅ አገልጋይ ነው። አዳራሹ ላይ እኔና ባለቤቴ ተገኝተናል። እያገለገለ ሴቲቷ በጣም ታማ ነው የመጣችው። ሁለት ወንድ ልጆችና አንድ ሴት ልጅ ይዛ ሄዳለች። በጣም ከመታመሟ የተነሳ ታለቅሳለች። ሄደና እጁን ጫነባት። ተፈውሰሻል፣ ሂጂ በቃ አላት። ሴቲቷ እንዲህ ትለዋለች፣ አረ የእግዚአብሔር ሰው፣ አረ በጣም እያመመኝ ነው። ተፈውሰሻል፣ ሂጂ፣ አንቺም ልጆችሽም ተፈውሰሻል ይላታል። ስመለከት ሴቲቷ በጣም በበሽታ ታስራለች። ሁለቱ ልጆቿ ወንድ ልጆቿ ላይ ዘንዶ ተቀምጦ ነው ማየው።
አንዷ ልጅቷ ላይ ደግሞ እባብ ተቀምጧል። ሶስቱም ይሰቃያሉ፣ እናትየውም ትሰቃያለች። በጣም የሚገርማችሁ ሄጄ ስጸልይላት ሴቲቷ ስትፈወስ ይሄ ታዋቂው ሰውዬ በትከሻው ይገፋኛል። ሰዎች ውስጥ ያለውን ጸጋ እንዳያውቁ እንዳይረዱ የኔን ነገር ለመሸፈን ሲታገል ነበር ያየሁት። ጌታ ሆይ ምንድን ነው ስል ሰዎች በውሸት ህይወት ውስጥ እየሮጡ ነው አለኝ። የውሸት አገልግሎት የበዛበት ዘመን ሳትፈወስ ተፈውሳ፣ ሳትባረክ ተባርካ፣ ከእግዚአብሔር ሰው ከራሱ ትንቢት ያበዛበት ዘመን። ሰው ንስሐ መግባት አለበት። ሰው ከእግዚአብሔር ጋር መታረቅ አለበት። አሁን ከእግዚአብሔር ጋር ታርቀን ህይወታችን መስተካከል አለ። በሽታ ቤት ውስጥ በስቷል። ብዙ ቤት በሽታ በስቷል። መርገም በስቷል። ትዳር ፍቺ በስቷል። ሰላም ጠፍቷል። ውከታ በስቷል። ለምን? ጌታን ከቤታችን አውጥተናል። ጆሮ ወደሚያሳክክ እየሮጥን ጽድቅን እምቢ ብለን ኃጢአትን ፈለግን። ጌታ እንዴት ይምጣ? ጌታ እንዴት ይገለጽ? ሼር አድርጉ። ወደ ጌታ መመለስ አለብን። ወደ እውነተኛ ጌታ ስር መግባት አለብን። እግዚአብሔር በቃሉ እውነትን ግለጡት ይላል። እውነት ካልተገለጠ አውሬ ይበላሃል። እኔ ወድጄ አይደለም እዚህ ጋር መጥቼ የምናገራችሁ፣ የእግዚአብሔር መንፈስ ቅዱስ ራስ ባለኝ ነው። የተጠራውበትም ዓላማ ይሄን እውነትን በመግለጥ አገለግላል። ሌባውን ሌባ ላለ፣ ወንበዴው ወንበዴ ላለ፣ ሚዞሙተውን ዝሙተኛ ላለ ተመለስ ላለ ጆሮ የሚያሳክ ጋር አትሩጡ። ቤታችሁ አለ ይሄ ጌታ። እውነት ቅረበ ውስጥ እንዴት እንደሚፈውስ ታያለ። እውነት ቅረበ ውስጥ እንዴት እንደሚያድንሽ ታያለሽ። እውነት ቅረበ ውስጥ እንዴት እግዚአብሔር እንደሚገለጥልሽ ታያለሽ። የእንጀራ አባታችሁ አይደለም እግዚአብሔር፣ ለእናንተም አባት። አትሽሹት ጌታ። በጀርባ ከሆነ ሰፈር ኢየሱስን ለማግኘት አትፈልጉ። ቀጥታ አግኙት። ጌታ ያዝናል። ጌታ እንደዚህ ታረው። አባ ብላችሁ የምትጮበትን የልጅነት መንፈስ ተቀበላችሁ እንጂ የፍርሃትን መንፈስ አልተቀበላችሁ። እንግዲህ ባሪያ አይደላችሁም ይላል። እናንተ ባሪያ አይደላችሁ፣ ልጅ ነሽ። ሼር አርግ፣ ሼር አርግ፣ ይድረስ ለሁሉም ጆሮ። እግዚአብሔር ከማይወደው ሁሉ ነገር እንጣላ፣ ዛሬ እንጣላ፣ ማንም ይሁን እንጣላ። ከሐሰተኛ መንገድ ተመለሱ። እንዲህ ይላል ቁጥር 6 ላይ ቁጥር 5 አንተ ግን ነገርን ሁሉ በልክ አድርግ፣ መከራን ተቀበል፣ የወንጌል ሰባኪነትን ስራ አድርግ፣ አገልግሎትን ፈጽም። በመስዋዕት እንደሚደረግ የኔ ህይወት ይሰዋል፣ የሚሄድበት ጊዜ ደርሷል እያለ ጳውሎስ ለጢሞቴዎስ የእግዚአብሔርን ቃል እንደዚህ እያደረገ ያስተምረዋል። ጽና፣ በጊዜውም ያለ ጊዜው መከራን ተቀበል፣ ወንጌልን ሰባኪነትን ስራ አድርግ። ጽና፣ ጽኑ። መርዶክዮስ ትገደላለህ፣ ነገ ትሰቀላለህ ሲባል፣ አይሁድ ነገ ይገደላል ሲባል ስፍራውን አለቀቅ። አትልቀቁ፣ መልካችሁን አትልቀቁ፣ ክርስቶስን አትልቀቁ፣ ቅድስናችሁን አትልቀቁ፣ ጸሎታችሁን አትልቀቁ። ውሸተኞች የመዙበት ዘመን ይሄ ዘመን ነው። እየተሳደቡ የሚያገለግሉበት ዘመን። መጠጥን ኖርማን ያደረጉ አገልጋዮች አሉ። ኖርማን በኖርማን ጠጥተው የሚጸልዩ በደንብ አድርጎ ኃይለኛ መጠጥ ጠጥተው በቃ ምንም ነገር በቃ ኢየሱስ ጌታ ነው የሚሉ በውሸት የውሸት አገልግሎት የበዛበት ዘመን፣ ሴሰኝነት የበዛበት ዘመን። ጌታ ዝም ያለው እኮ ትውልዱ እንዲመለስ፣ ጌታ ዝም ያለው እንድንመለስ። እግዚአብሔር ዝም ያለው እኛ ከጠፋንበት እንድንመለስ እንጂ ኃጢአትን በኃጢአት ላይ እንድንጨምር አይደለም። ወዳጆቼ እግዚአብሔር ምሕረቱን ያበዛልን ወደ ሞት እንዳንወርድ ነው። የውርደት ሞት ወደ ቤታችን እንዳይገባ፣ ወደ ጥፋት መንገድ እንዳንሄድ ነው። ዛሬ መመለስ አለብን። ንስሐ መግባት አለብን። ጆሮን ብዙዎች እውነተኝ ትምህርት ከመስማት ጆሮአቸውን የሚመልሱ እንዳሉ መጽሐፍ ቅዱስ ይናገራል። የሐሰትን ትምህርት ጆሮን የሚያሳክት ትምህርት ጋር ለመሄድ ብዙዎች እንደታጠቁ ይናገራል።
አንደኛ ጢሞቴዎስ ሁለተኛ ጢሞቴዎስ ላይ ያለውን እግዚአብሔርን ቃል ቁጭ ብላችሁ አንብቡ። ስለ ሐሰተኛ አስተማሪዎች፣ ስለ ሐሰተኛ ነቢያቶች ይናገራል። ሼር ሼር አድርጉ። ሁላችሁም ላይ ብላ ያላችሁ ላይክ አድርጉ። አያችሁ መጽሐፍ ቅዱስ ምን ይላል? ሴሰኛ ትውልድ ምልክትን ይሻል። እኛ ቸርች መጣ አሁን የሆነ ታምር ይሁን ብለህ የምትጠብቅ ከሆነ ሴሰኛ ሆነሃል። እግዚአብሔር እንደፈለገው ነው የሚሰራው። የሆነ ነገር ይሁን፣ የሆነ ነገር ይፍለቅ፣ የውሸት አገልግሎት በኢየሱስ ስም የተገለበጠ ይሁን። ወንጌል የማይደግፈው ክርስቶስ የሌለበት ጌታ ደስ የማይሰኝበት ጌታ የማይከብርበት ህይወት፣ የሴሰኝነት ህይወት። ወዳጆቼ ልንገራችሁ፣ ሰው ወደ እውነተኛ መንገድ ካልተመለሰ መቼም ሰው አይሆንም። መቼም ልትረጋጉ አትችሉ። ሰው እንዴት ይረጋጋል? የእግዚአብሔርን ቃል ሲሰማ። ማርያም ክርስቶስ እግር ላይ ስለተቀመጠች ወደዚህ ወደዛ አላለች። ኢየሱስ ቤታችንን አስቀምጠ ነው እኛ ዙረት ወጥተናል። እኛ ዱርዬ ሆነናል። ኢየሱስን ቤት አስቀምጠን ውሸት ሰፈር እንገኛል። ወዴት ነው? ልክ እንደ ማርታ መቅበዝበዝ፣ እግዚአብሔር የማይወደውን ሁሉ ማድረግ። ዝሙትን ኖርማን ያደረጋችሁ እናንተ ዘማሪዎች፣ ኖርማን ሆኖብሃል አደለ? ዝሙት ከአምሳ ሴት ጋር የሚተኙ ወንዶች አሉ፣ ዘማሪዎች አሉ። አንዷንም አፈቅርሻለሁ ይላል፣ አንዷንም አፈቀርኩሽ ይላል። እግዚአብሔር የማይከብርበት የሴሰኝነት አምልኮ። በማንም ድራም እግዚአብሔር አይደሰትም። አንተ አሳምረ ብትመታ ኪቦርዱ ለህዝቡ ጆሮ አሳምረ መታ እንጂ እግዚአብሔር ያንን አይሰማው። ሲጀምር እዛ ጉባኤ ለእግዚአብሔር የለም። እግዚአብሔር ህይወትን ነው የሚያየው። ያ መዝሙር በእግዚአብሔር ፊት ጭፈራ ነው፣ ዘፈን፣ የዓለም ዘፈን። እየሴሰንክ ህዝብ የምትጠራ ከሆነ አንተም ህዝቡንም አሴስነሃል። ህዝቡ አመፅን እንዲማር አድርጋ። ይህንን የምታደርጉ እግዚአብሔር አዝኖባችኋል። ዛሬ የምናገራለሁ ንስሐ ግቡ። የምዘሙቱ ዘማሪያኖች፣ ጌታን የተዳፈራችሁ ነቢያቶች፣ በሴሰኝነት ህይወት ውስጥ ሆነ ማገልገል አትችልም። ሞገስ የለም፣ ጸጋ አይሰራ። ዛሬ ሊሰራልህ ይችላል። ዛሬ የሆነ ነገር ሊንቀሳቀስ ይችላል። ወዳጄ እግዚአብሔር ታክሷ፣ ንስሐ ግባ። እግዚአብሔር ከማይወደው ሰፈር ውጡ። እግዚአብሔር ከሌለበት መንገድ ውጡ። የእስራኤልን ህዝብ እኮ እግዚአብሔር አቋራጭ መንገድ ሊሄዱ ሲሉ ኖ አላቸው፣ አይቻልም አላቸው። እግዚአብሔር አቋራጭን መንገድ አይፈልግም። በዚህ ጋር ዝሙት፣ በዚህ ጋር አምልኮ፣ ይሄ እግዚአብሔር የሌለበት ህይወትም እግዚአብሔር የማይከብርበት ማንነት። ዛሬ ህዝብን መገጸጽ አለባችሁ። የቤተ ክርስቲያን መሪ ስሜት ያላችሁ፣ ቤተ ክርስቲያንን እንድመራ እግዚአብሔር ጸጋ ሰጥቶኛል። በዚህ ቤተ ክርስቲያን ላይ እግዚአብሔር ባለራይ አድርጎኛል የምትሉ በኢትዮጵያም ከኢትዮጵያም ውጭ ያላችሁ አገልጋዮች እናንተ ቀድማችሁ ንስሐ ግቡ። ለምን ካላችሁ ህዝቡን ስላልገጸጻችሁ። አሁን ህዝቡን ገጽጹ፣ እናንተም ንስሐ ግቡ። የተለማመዳችሁትን ኃጢአት አቁሙ ይላችኋል እግዚአብሔር መንፈስ። ከፊታችሁ መቅሰፍት እየጠበቃችሁ፣ የሞት መቅሰፍት እየጠበቃችሁ፣ ህዝቡን ጆሮ የሚያሳክክ ትምህርት የምታስተምሩ፣ ሰው መንፈስ ነው የምትሉ፣ እግዚአብሔር ትባረካለህ ሳይል ትባረካለህ እያልክ ህዝብን የምታስብ፣ በዚህ ወር ይመጣል ጌታ ብላችሁ ብዙዎች ከእግዚአብሔር ቤት ወጥተዋል። ተፈውሷል ብላችሁ ሳትሰሙ ከጌታ ሰው ሞተዋል፣ ብዙ ሰው ሞተዋል። እናንተ ሰዎች፣ እናንተ አገልጋዮች ወዴት ወድቃችኋል? ወይ ለባል አላችሁ፣ ወይ አልቀዘቀዛችሁ፣ ወይ ትኩስ አልሆናችሁ። ትኩስ ብትሆኑ መልካም ነው ይላችኋል ጌታ። ወይም አንደኛችሁን ቀዝቅዙ፣ መጥቶ ያነሳችኋል ከውድቀታችሁ። ጌታን አትለማመዱ። በአንተ አዳራሽ እግዚአብሔር ደስ አይለው። የህይወት አዳራሽ ነው እግዚአብሔር የሚፈልገው፣ አይደለም ኢትዮጵያ ዓለም የሚያጨበጭበው አዳራሽ ብትሰራ እግዚአብሔር ድንቁም አይደለም። ትውልድ እንዲሰራ ነው እግዚአብሔር የሚፈልገው።
ተወልደን በሱን ጻለኝ እንድናንስ እንዲታነጽ እንጂ እንዲሰራ እንጂ ባንተን ጻለኝ አንተ በሰራው ፎቅ ላይ ዝባይሰር ህዝብ የሚሰራው በእግዚአብሔር ህይወት ላይ ህይወቱ ደግሞ አንተ የተካፈልከው ህይወት በዛ ህይወት ህዝቡ ያደገ ይሄዳ አንተ ወለ ግዜ ድምጽ ተቀበላለ በዛ ድምጽ ተቀጥላ ሼር ሼር አድርጉ ሼር አድርጉ ማናችሁም ሼር አላደረጋችሁ ሼር አድርጉ ጌታ ይባርካችሁ ላይክ አድርጉ ያላችሁ ፎሎ ያላደረጋችሁ ፎሎ አድርጉ ገጽጽ ራቁቷን ስትመጣ ምን ትሰራለህ አንተ ገጽጽ አንቺ ቸርች ባለራይ ኮሽ ገጽጪ እግዚአብሔር የማይወደው በእግዚአብሔር ቤት መፈጸም የለበትም እግዚአብሔር ቤት ውስጥ ምን እየተደረገ ነው ዘማሪው ኬት ነው ውሎም ይመጣው ኬት ነው መጥቶ መድረክ ይዞም ይዘምረው ህይወቱን አጥንተሃል ድምጹ ሰላማረ ነው ይጋበስከው ድምጹ ሰላማረ ነው ይጋበስከው ላይፏ እንዴት ነው ህይወቷ እንዴት ነው ጸልየ ማይት አለብ እሷንም መምከር አለብ ቸርች ውስጥ ሌላ ውጭ ሌላ ብዙ አገልጋዮች የመጣጥ ህይወት ልምድ ውስጥ እንደገቡ ነው የእግዚአብሔር መንፈስ የሚያሳይ የዝሙት ህይወት ልምድ ላይና የመጣጥ ህይወት ልምድ ምንም በቃ ምንም እንዳልተፈጠረ ጠጥቶ ሃሌሉያ አሜን እያሉ እንደሆነ ጌታ የሚያሳይ ሰክራው እንደፈለገው ይሁን ከፈለገ ይሄዶ ይዘምራ ለምን የሚያይ ሰው ጠፍቷል የሚገጽ ሰው ጠፍቷል ተመለስ የሚል ሰው ጠፍቷል እግዚአብሔር ጭፈራን አይፈልግም እግዚአብሔር የሚመለከው በእውነትና በመንፈስ እግዚአብሔር የሚመለከው በድምጽ አይደለም ማንንም ድምጽ ያለው ይዘምራል ማንንም እግዚአብሔርን የሚፈልግ ሰው መዘመር ይችላል ማንንም ድምጽ ያለው ይዘምር ይበቃ ድምጽ ያለው ነው ይዘምር የተባለው የሚያምር ድምጽ ያለው የሆነ ድምጽ ያለው አይደለም ደስ ያለው ይዘምር ደስ ያለው በቃ እግዚአብሔርን ማምለክ ይችላል ቤተ ክርስቲያን መድረክ እንደገና ፈርሶ መሰራት አለበት ቤተ ክርስቲያን ፈርሳ መሰራት አለባት እንደገና በጸሎት ሁሉ ነገር ፈርሶ መሰራት አለበት ሁሉ ነገር ወደ መስመር መግባት አለበት ይሄንን ድምጽ ምጮኸው በእኔ ውስጥ መንፈስ ቅዱስ ነው ሼር ሼር አድርጉላችሁ እግዚአብሔር የማይወደው ነገር ከቤታችን ካልወጣ እግዚአብሔር መቼም ከኛ ጋር አይሰራም እግዚአብሔር የማይወደው ነገር ከኛ ቤት ካላወጣን እግዚአብሔር ከኛ ጋር አይንቀሳቀስም እናውጣ ህርም የሆነውን ነገር ህርም የሆነውን ነገር እስራኤል ህዝብ ስለያዘ እግዚአብሔር ከእናንተ ጋር አልሄድም እግዚአብሔር ከኛ ጋር አይሄድም ህርም ካለ የምናገለግለው ልፋት ነው የምንሰብከው ልፋት ነው የምናደርጋቸው ነገሮች ሁሉ የልፋት ህይወት ይሆናል ከልፋት ህይወት ወዳጆቼ እንውጣ እግዚአብሔር ከማይከብርበት ህይወት እንውጣ ሸንጋይ መንፈስ ከቤተ ክርስቲያን ይመታ በኢየሱስ ፌክ ህይወት ፌክ ደላላ ይበዛበት ዘመን በደላላነት አሁንማ ዘማሪንም ያቀርባሉ በደላላነት ብር እየተከፈለ እኔ ሰምቻለሁ በመረጃ አው በደላላነት ደላላ ኤናይል ብር ተከፍላለ ተብለ ነው ቤተ ክርስቲያን የሚጋበዘው አው በደላላ አገልግሎት በደላላ እኔ ማቀው ድሮ በደላላ ከፍት ቤት የሆነ ነገር ክራይ ለማድረግ በቃ እንደዚህ አሁን በደላላ አገልግሎት ሆኖ ከየት አመጣው ጸጋለ ነው አንተ በደላላ ምታሸጥ ከእግዚአብሔር መንግስት እንዲህ የምታረግ አንተ በደላላ አገልግሎቶችን የምትሸጥ እናንተም በደላላ የምትንቀሳቀሱ አገልግሎቶች ከባድ ውድቀት ከፊታችኋል ይሄን የምታረግ አንተ ሰው ቶሎ ንስሐ ግባ ከዚህ ላይፍ ከዚህ ስራ ውጣ ይሄ ስራ አይደለም የሰይጣን መንግስት እየሰራ እንዴት ለቤተ ክርስቲያን ደላላ 3000 ብር እየተቀበልክ 5000 ብር እየተቀበልክ 2000 ብር እየተቀበልክ ይሄ ታዋቂ ዘማሪ ነው ይሄን ያህል ብር ይገባዋል እያልክ እንደዚህ የምታረጉ ጆሮአችሁን ገትራችሁ የእግዚአብሔርን ቤት የንግድ ቤት ያደረጋችሁ በጅራፍ ተገረፋላችሁ እግዚአብሔር ጅራፉን ያነሳል እናንተ ንስሐ ግቡ እግዚአብሔር ጅራፉን ያነሳል ንስሐ ግባ የእግዚአብሔር ቤት ዛሬ መቀለጃ ሆኗል
ማንም እየመጣ እንደፈለገ የእግዚአብሔርን ቤት መቀለጃ አድርጓ፣ በጣም በጣም መቀለጃ አድርጓ፣ የዱርዬ ቤት ሆኗል የእግዚአብሔር ቤት። ህዝቤም ጆሮ የሚያሳክከውን ፍለጋ ይሮጣል። ከየት ነው ብር የሚባዛው? ከየት ዓለም? ከሴጣን ዓለም ነው። እግዚአብሔር ስራ ይሰራል ማለት አይደለም። እግዚአብሔር ይሰራል። እንደዚህ አይነት ስራ ግን እግዚአብሔር ዘንድ የለም። የምታጭበረብሩ መንገዳችሁ አጭር እንደሆነ አሁንም እነግራችኋል። ረዥም አትሄዱም፣ አጭር ግን ትቀራላችሁ። እግዚአብሔር መንገዳችሁ ላይ ቆሟል። በለዓም የእስራኤልን ህዝብ ሊረግም ሲወጣ እግዚአብሔር መልአኩን ከፊቱ አቆመና በመንገድ ላይ እግዚአብሔር ተቆጣው። እኔ ካልኩት ውጪ እንዳትናገር ብሎ አስጠነቀቀው። የተባረከ ህዝብን እንዴት ትረግማለህ አለው። እንደዚህ ህዝብን የሚረግሙ ነቢያት አገልጋይ ነን ያሉ በሰይጣን መንፈስ ቁጭ ብለው ይህንን ገንዘብ ካላስገባሽ ትሞቻለሽ፣ እንዲህ ካላደረግሽ፣ ከኔ ጋር ካልተኛሽ አጋንንተሽ አያጥ መንፈስን መትቻል። የበለዓም መንፈስ ላይ ለተጫነ እግዚአብሔር ያላለውን የምትል እግዚአብሔር አንተ ላይ ያለውን ይህንን ስፕሪት በላቅ ርገማል። የበላቅ መንፈስ ረጋሚ መንፈስ ከቤተ ክርስቲያን ላይ ስሩን ነቅዬ በኢየሱስ ስም አንስቻ አነሳው። በኢየሱስ ስም ገና የእስራኤልን ህዝብ በላቅ ሲያይ ተናወጠ። ወይኔ ያለ አያችሁ፣ ጽድቅ የያዘ ሰው ትንሽ ቢሆንም እንኳን ምድሪቱን እንደሚገዛ ያቃል። ያቃል በላቅ ያቃል፣ በደንብ አድርጎ ያቃል። ፈራ፣ ተንቀጠቀጠ። በለዓም የሚባል ረጋሚ ነበረ። ሼር እያደረጋችሁ ያላችሁ እግዚአብሔር ይባርካችሁ፣ ዘመናችሁ ይባረክ። ይህንን ህዝብ ርገምልኝ፣ ሳየው የሚወርሰኝ ይመስላል ብሎ ፈራ። ማን? በላቅ በለዓምን ሊያስጠራ የራሱን የሆኑትን ወኪሎችን ላከ። ነገር ግን ይህንን ህዝብ እግዚአብሔር ሲያሳየው ህዝቡ የተባረከ ነው። የሚረገም ህዝብ አይደለም። ህዝቡ ላይ ከባድ በረከት ያለ የሚወርስ ህዝብ ነው። ከግብፅ የወጣ እግዚአብሔር ያስቀመጠው መርገም በላያችሁ ላይ እንዳይሰራ ወደ ቃሉ ተመለሱ። ሼር ሼር አድርጉ። ተባረኩልኝ ቅዱሳን። እያደረጋችሁም ያላችሁ እግዚአብሔር ዘመናችሁን ይባረክ፣ ቤታችሁ ይባረክ፣ ኑሯችሁ ይባረክ። ህዝብን የሚረግሙ ቁጭ ብለዋል። በሰይጣን መንፈስ ሄደው የሚሰሩ መንፈሳቸውን መታል። እያያችሁ ካላችሁ እላችሁ ላይ የገባ በሰይጣን መንፈስ የምታገለግሉ አይኔን ተመልከት። ከላይ ላይ በኢየሱስ ስም ይውጣ፣ ይውጣ፣ ይልቀቅ። ላይ ላይ ያለው ይልቀቅ። ሴሰኝነት ከአንተ ላይ ይመታ፣ ከአንቺ ላይ ይመታ። ትል በኢየሱስ ስም አንተ መንፈስ ልቀቅ። ለባልሽ እንዳትቀደሽ እንዳትኖር፣ ለእግዚአብሔር እንዳትኖር፣ ለሚስት እንዳትኖር። ሴሰኛ የሚያደርግ ተኩላ በኢየሱስ መታ። ትዳርን ፈተ እዚህ እንድታገለግል የሚያደርግ ታረቅ። ከሚስት ጋር ሂድ፣ ይቅርታ ጠይቃት። እግዚአብሔር አዝኖብሃል፣ ሚስትህን ታረቃት። እግዚአብሔር ወይ ትዳር ስጠኝ ብለህ ከጸለይክ በኋላ እግዚአብሔር ከሰጠ በኋላ እንደገና ተወሰልታል። መርዛማ መንፈስ እናንተ ክርስቲያኖች እንደዚህ አይነት ልምድ ውስጥ ያላችሁ እግዚአብሔር ከዚህ ስራት ይፍታችሁ። በተለያየ ደግሞ ኃጢአት ውስጥ የታሰራችሁ ወንድሞቼ፣ የእንደዚህ ሴክስ ፊልም እያየሁ ሱሱ ይዞኛል፣ ሱሱን አያዘኝ፣ ይሄ ምንድን ነው የሚባለው? በተለያየ ቪዲዮ ኮል እያያችሁ በኃጢአት ስርዓት ውስጥ የታሰራችሁ ሴቶች፣ ወንዶች፣ ይሄ ስርዓት የሚፈታው እናንተ ንስሐ ገብታችሁ ወደ እግዚአብሔር እውነት ስትጠጉ ነው። የዛን ጊዜ ከላያችሁ ላይ ይነቀላል። ሱስ አይደለም፣ ሱስ አይደለም። የያዛችሁ አጋንንት ነው፣ እየተጠቀመባችሁ ነው፣ እየከበረ ነው፣ በእናንተ እየሳቀ ነው። ሱስ ይዞኛል ብላችሁ የምትጽፉልኝ አይቻል። እናንተ ለእናንተ ደግሞ ጸልያለሁ፣ እግዚአብሔር ከላያችሁ ላይ ይሰብራል። ሱስ አይደለም። ሱስ እያለ አውቆ ነው፣ አውቆ ነው። ሱስ አይደለም፣ መንፈስ ነው፣ መንፈሱ ነው። ነገ እኮ ሊያሳብድሽ ፈልጎ ነው። ዛሬ ወደ እናንተ ስመጣ የእግዚአብሔርን ድምፅና የእግዚአብሔርን ሀሳብ ለማስተላለፍ ነው የመጣሁት ወዳጆቼ። አሁንም የእግዚአብሔርን ድምፅ ስሙ፣ የእግዚአብሔርን ድምፅ አድምጡ። የሚገርማችሁ ከዚህ በፊት በማይሆን ኃጢአት ልምምድ ውስጥ በማይሆን
በቃ እግዚአብሔር በማይከብርበት ኃጢአት ልምምድ ውስጥ አንድ እህቴ ያለች ሴጣን ከተታትና ይሄ ምንድን ነው ማስቴር ቤሽን የሚባለውን ልምምድ ህይወት ውስጥ ገባች ማለት ነው። ችህት ራስ በራስ ማርካት የሚባለው ውጭ ሀገር ነው ያለችው። ወንጌል ትሰብካለች። በጣም በዚህ ስርዓት ውስጥ ታሰረች። ለመውጣት ስትፈልግ አጋንንቱ አሰራት። እንድታብዱላ ነው ያደረጋት። እግዚአብሔር ጣልቃ ገብቶ ነው ለዚህ ሴት የደረሰው። እንደውም ገብቼ ለዚህ ህዝብ መናገር አለብኝ ስትለይ ነበረ። ስልክ ካነሳች አገናኛችኋለሁ ማለት ነው። ፓራጃና ሩደላቫሴ ካፖራ ባዲናማስ ዛሬ ለብዙዎቻችሁ እግዚአብሔር ኃይል የሚሰጥበት መፈታት የሚያደርግበት ጠላቶቻችሁን የምትበዘብዙበት የጠላትን ኮቴ ሰብራችሁ የምትሄዱበት ሰዓት ይሆንላችኋል። ኢየሱስ ክርስቶስ ለዘላለም ጌታ። ሃሌሉያ! ክብር ለኢየሱስ ይሁን። የሚገርማችሁ ማስተርቤሽን የሚባል ልምምድ ውስጥ ገባች እቺ ሴት። ይህንን ስራ ስትሰራ፣ በራሷ ላይ ዝሙት ስትሰራ ከባሏ ጋር ተፋታች። ባሏን ፈታችው። ለምን ፈታች ስላት፣ ባሌ አላረካ አለኝ አለች። ምን አልኳችሁ? ባሌ አላረካም አለኝ። በቃ እያረካኝ ያለው ማስተርቤሽን እንደሆነ ገባኝ አለች። ይህንን የጀመርኩት አለችኝ ከአስር ዓመት በፊት ነው አለች። ከዛን የሆነ ሰዓት ሊያሳብደኝ ሲል ተጸልዮልኝ እንደገና ተወኝ። አሁንም በቅርብ አካባቢ ይህንን ስራ ጀመርኩ አለች። በቅርብ አካባቢ ይህንን ስራ ጀመርኩ አለች። በዚህ ሰዓት በእንደዚህ አይነት እስራት ውስጥ ያላችሁ ሰዎች ነገ ቤታችሁ ይፈርሳል። ነገ ታገባለህ፣ ከሚስት ጋር እርካታ አታገኝም። ታገቢያለሽ፣ ነገ በባልሽ እርካታ አታገኝ። እነግርሻለሁ፣ ዛሬ እግዚአብሔር በእኔ ልታደጋችሁ ነው የሚፈልገው። ማስተርቤሽን የሚባለው መንፈስ ብዙ ክርስቲያን ህይወት ውስጥ ገብቷል። ብዙ አገልጋዮች በእንደዚህ አይነት ማስተርቤሽን በሚባለው እስራት ውስጥ እንደተጠመዳችሁ እግዚአብሔር መንፈስ ደጋግሞ ይናገረኛል። አሁንም ከዚህ እስራት አሁንም ከዚህ ሩጫችሁ ካልተመለሳችሁ ከባድ የሆነ የእግዚአብሔር ቅጣት ወደ እናንተ እየመጣ ቅዱሳን ንስሐ እንግባ። እግዚአብሔር የሚናገረው እንድትሞቱና እንድትጠፉ ሳይሆን እንድትመለሱ ነው። ካላችሁበት ከዚህ እስራት እንድትወጡ ነው። ጌታ ስሙ የተባረከ ይሁን። ስለዚህ እቺ ሴት መውጣት ትፈልጋለች፣ ግን መውጣት አቃታት። አሰራት ያውር እንደውም ለእግዚአብሔር ህዝብ ገብቼ እናገራለሁ ብላ በተደጋጋሚ ነበረ ያናገረችው። ዛሬም በተለያየ መንገድ ውስጥ ያላችሁ በተለያየ መንገድ ውስጥ መውጣት ለምትፈልጉ እጸልይላችኋለሁ። መውጣት የምትፈልጉ ጌታን የተቀበላችሁ፣ ጌታን ያልተቀበላችሁ እችን ሴት እግዚአብሔር ካለ ነገ ፕሮግራም ላይ ስለምንሆን ከነገ ወዲያ እገባለሁ ማለት ነው። የእግዚአብሔር ስም ለዘላለም ይባረክ። መናገር የምትፈልጉ ሰዎች ካላችሁ መደወል ትችላላችሁ። ሄላው። አቤት። እግዚአብሔር ይመስገን። ላይቭ ሆ ላይ የሆነሽ ና ይኔ እናት ኦኬ፣ ላይቭ ላይ ነኝ አሁን። አገልግሎት ላይቭ ላይ ነኝ። ሌላ ነገር ማለት ምስክርነት ካለ በዚህ ፊት መናገር የምትፈልጉት ነገር ካለ ማውራት ትችላላችሁ። እሺ፣ ተባረኩ። እሺ፣ ቅዱሳን እግዚአብሔር ስሙ የተባረከ ይሁን። ስለዚህ ትንሿ ኃጢአት ትልቅ እየሆነች ትሄዳለች፣ እያደገች ትሄዳለች። ዛሬ ትንሽ ብትመስል ነገ ልጆቻችሁ እናንተ የለመዳችሁትን ልምድ ሊለማመዱ ነው የሚሄዱት። ትንሹ ኃጢአት እየበዛ ነው የሚሄደው። ወዳጆቼ እግዚአብሔር ወደሚለን ሀሳብ መመለስ አለብን። ክፉ ልምድ፣ ክፉ ኃጢአት ወደማይሆን መንገድ፣ እግዚአብሔር ወደማይወደው መንገድ ነው የሚወስደን። ስለዚህ ዛሬ ጌታ ተመለሱ ሲለን እንድንመለስ ነው፣ ፍቃዱን እንድንጠብቅ ነው፣ ከሀሳቡ ጋር እንድንስማማ ነው። እሱ ማይወደውን ነገር ከቤታችን እናውጣ። እሱ ማይፈልገውን ነገር ሁሉ ከቤታችን እናውጣ።
በዚህ ሰዓት የምትደውሉ ሰዎች እኔ በዚህ ሰዓት በፌስቡክ ላይቭ ፕሮግራም እያገለገልኩ ነው ያለሁት። ገብታችሁ መከታተል ትችላላችሁ። እግዚአብሔር ዘመናችሁን ይባርክ። የእግዚአብሔር ስም ለዘላለም የተባረከ ይሁን። ወዳጆቼ በእግዚአብሔር ሐሳብ ታምኖ መኖር እንዳለ ትልቅ በረከት የለም። በእግዚአብሔር ፍቃድ ውስጥ እንደ መኖር ያለ ትልቅ ጸጋ የለም። ይሄ ነው ጸጋ፣ ይሄ ነው ትልቅ በረከት። ሁላችሁም ላይክ ሼር እያደረጋችሁ እግዚአብሔር የማይከብረውን ህልም የሆነ ነገር ከቤታችን ካልወጣ እግዚአብሔር አይሰራ። ህልሙን ከቤታችን እናውጣ። አሮጌውን ህይወት ከቤታችን እናውጣ። እግዚአብሔር እንዲከብር፣ እግዚአብሔር እንዲደሰት፣ እግዚአብሔር ደስ እንዲለው፣ ደስ ብሎት ከኛ ጋር እንዲሰራ። እግዚአብሔር እንጀራ አባትሽ አይደለም፣ አባትሽም አባት ነው። ክፉን ትምህርት ከሚያስተምሩ ሴሰኝነትን ከሚያስተምሩ ሰዎች ፈቀቅ በሉ፣ ራቁ። የራሳቸውን ሀሳብ ለመፈጸም የእነሱ ነገር እንዲሟላላቸው ሲሉ እናንተን ያታሏችኋል ይላል መጽሐፍ ቅዱስ። አሁን ከሐሰተኛ ትምህርት ተጠበቁ። የሆነ ነገር ስላባዛ የሆነ ነገር ስላደረገ ነቢይ አይደለም። በመንፈስ መርምር። ከሰይጣን ነው ከእግዚአብሔር ነው ብለህ መርምር። አንተ ግን በሁሉ በሁኔታዎች ሁሉ የረጋው መከራን ታገስ፣ የወንጌል ሰባኪነትን ተግባር አከናውን፣ አገልግሎትን ፈጽም። ኢየሱስ ክርስቶስ ጌታ ረጋ በላል። ጽናል። ጽኒ፣ ጽኚ፣ ረጋ በይ። እግዚአብሔርን ስሚ፣ እግዚአብሔርን አድምጪ። እግዚአብሔር የሌለውን ሁሉ አውጥ። ክብር ለኢየሱስ ይሁን። ዛሬ እግዚአብሔር በሰጠኝ ጸጋ፣ እግዚአብሔር በሰጠኝ አገልግሎት ለሁላችሁም አገልገል ፈልጋለሁ። ብዙዎቻችሁ በእውነት መንፈስ የእግዚአብሔርን እውነት እንድትመረምሩ በእግዚአብሔር ጸጋ መንፈስ ውስጥ እንድትገቡ እጸልይላችኋል። አሁን በዚህ ሰዓት ሁላችሁም በዚህ ላይቭ ያላችሁ፣ እጢ ያለባችሁ፣ የሰውነት እብጠት ያለባችሁ፣ በማንኛውም በሽታ ስርዓት ውስጥ ላላችሁ ሁሉ ጸልያል። እውነተኛ ጌታ ይፈውሳል። እውነተኛ ጌታ ድንቅን ያደርጋል። እውነተኛ ጌታ ጣልቃ ገብቶ ቀንበርን ይሰብራል። ክብር ለኢየሱስ ይሁን። በጣም በኮላሊት በሽታ የምትሰቃዩ፣ በጉበት በሽታ የምትሰቃዩ፣ በካንሰር በሽታ የምትሰቃዩ፣ በማፀን በሽታ የምትሰቃዩ ሁላችሁም፣ ማንኛውም ህመም የሚያማችሁ ሰዎች ፈጥናችሁ በዚህ አሁን ፌስቡክ ላይ አንዳንድ ቁጥር አስቀምጡልኝ። ቶሎ በሉ። ሁላችሁም ቁጥር ስትጽፉ ውሃ አዘጋጁ፣ ውሃ ያዙልኝ። ብዙ ሰዎች ሲፈወሱ አይታችኋል። ከእግር በሽታ ለሀያ ዓመት የቆየ ለብዙ ዓመት የቆየ ብዙ አይነት የማፀን በሽታ በብዙ ሺህ ብር የተጠየቀች በውጭ ሀገር ማፀኗ እየተገለበጠ የሚወጣ በእጇ የምታስገባ በዚህ ላይ ብለ ተጸልዮላት ማፀኗ ወደ መስመር እንደገባ እግዚአብሔር ጣልቃ እንደገባላት ጌታ ኢየሱስን ስትቀበል አይታችኋል። ጌታ እንደዚህ ነው። እናንተም አምናችሁ የኢየሱስ ደም ይፈውሰኛል፣ እግዚአብሔር ይፈውሰኛል የምትሉ አሁን ይፈውሳችኋል። እናንተ ጋር ከመምጣቴ በፊት ጸሎት ላይ ያለው አንድ ሴት ደወለችልኝና አንስቼ ስጸልይላት ደማ ውስጥ የሞት መንፈስ እንደተቀመጠ በቅርብ ጊዜ እንደምትሞት የእግዚአብሔር መንፈስ ተናገረ። ነገር ግን አሁን አዋጅ ገለብጣለዋል። እየጸለይኩላት የእግዚአብሔር መንፈስ ከላይዋ ላይ መርዙን ከውስጧ ሲያወጣ ውሃም ጠጭ አልኳት። ከውስጧ ብሎክ ሆኖ ሲነቀል እግዚአብሔር ከውስጧ ላይ ነቅሎ ሲያወጣ መንፈስ ቅዱስ አሳየ። የኔ እናት አልኳት። አቤት ስትለኝ እስቲ ሰውነትሽን ቼክ አድርጊ ዳንሽ ስላት ቤት ውስጥ የነበረውን ሰው ኡኡ ብላ ጩሃ ጠረች። ምንድን ነው ስላት አረ የለም አለች። ምን ነው አልኳት። ሰውነቴ በቀዘቀዘ ጨርቅ ነው የሚነካው በጣም ነው የሚያቃጥለኝ። ኮሪያ ሆስፒታል ሄጃለሁ። ያልሄድኩበት ሕክምና የለም፣ ያልሄድኩበት ጸሎት ቦታ የለም። ተስፋ ቆርጬ ለሞት ተዘጋጅቻለሁ።
አሁን ድኜ የዘለልኩ ነው አለች። ጮች ኡ አለች። እምባዬን መቆጣጠር አልቻልኩም። ድምጿን ለባለቤቴ ሳሰማ ነበር። ለምንድን ነው እምባዬን መቆጣጠር ያቃተኝ? እግዚአብሔር ለሰዎች ሲደርስ ደስ ይለኛል። በቃ የተጠራውበት ጥሪ ነው ይሄ፣ ነው የኔ ጥሪ። እውነተኛ ጌታ ስላለ እደሰታል። እውነተኛ ፈዋሽ ስላለ በጣም እደሰታል። ሐኪም ያልቻለውን እናንተ የጨረሳችሁትን እግዚአብሔር አሁን ገብቶ ይፈውሳቸዋል። ስንቶቻችሁ ነው እየጻፋችሁን አንዳንድ ቁጥር? አሁን ሁላችሁም ባላችሁበት ቤት ውስጥ ውሃችሁን ያዙልኝ፣ ውሃ ያዙልኝ። እጸልይላችኋል። ውሃችሁን ያዙልኝ፣ ውሃችሁን ያዙልኝ። አሁን የጌታ መንፈስ በኃይል በውሃው ላይ እንዲያልፍ እኔ ምለውን ብቻ ከኔ ጋር ውሃውን ይዛችሁ በሉ። በመገረፉ ቁስል በሉ ከኔ ጋር በመገረፉ ቁስል ጌታን ያልተቀበላችሁ ሁላችሁም አንድ ላይ በሉ። ለእናንተ መጨረሻ ላይ ጸልያል። በመገረፉ ቁስል ተፈውሻል። ቃሉ እንደሚለው በመገረፉ ቁስል ተፈውሳችኋል እንዳለው አሁን በኢየሱስ ስም ተፈወስኩኝ። አሜን። ይህ ውሃ የኢየሱስ ደም ነው። ጠጡት። አሁን ጠጡት፣ ጠጡት፣ ፈጥናችሁ ጠጡትና በሉ። አሁን ሰውነታችሁን ቼክ ማድረግ ትችላላችሁ። እብጠቱን ፈልጉ፣ ጢውን ፈልጉ። እጃችሁ ላይ እብጠት ያለ ሰው ቼክ አድርጉ። ፈልጉ፣ ፈልጉ፣ ፈልጉ። አሁን የለም። ሰውነታቸው አብጠው መጥተው በተለያየ መንገድ ቸርች ውስጥ ሲመጡ እግዚአብሔር ሲፈውሳቸው እገረማለሁ። በቃ ይሄ የማን እጅ ነው? የእግዚአብሔር እጅ ነው። በቃ እውነተኛ የእግዚአብሔር እጅ ካለ ገስታውስ አያስፈልግም፣ ዘይት መሸቀጥ አያስፈልግም። እውነተኛ የእግዚአብሔር እጅ ካለ እዚሁ ይፈውሳል፣ እዚሁ ነፃ ያወጣል። በቃ የእግዚአብሔርን እጅ ሩቅ አታርጉ፣ ቅርብ ነው፣ ቅርብ ነው። ዳሶሻል። ፈልጊ፣ አሁን ፈልጉ። የተፈወሳችሁ ሰዎች ተፈወስኩ እያላችሁ አሁን ቼክ አርጉ፣ እዚህ ጋር ጻፉ። ጌታ ኢየሱስን አልተቀበልኩም፣ ይህንን ፕሮግራም ግን እከታተላለሁ፣ አዲስ ነኝ፣ ጌታን አልተቀበልኩም የምትሉ ሰዎች ካላችሁ ሁለት ሁለት ቁጥር ጻፉልኝ። ጌታ ኢየሱስ ይወዳችኋል። ጌታ ኢየሱስ ስለ እናንተ የሞተ የዘላለም አምላካችሁ ነው። እናንተ ሰዎች ሁለት ሁለት ቁጥር ጻፉልኝ፣ አሳውቁኝ፣ ኢንቦክስ ላይ መታችሁ አናግሩኝ ማለት ነው። በዋትሳፕ ምጸልላችኋለሁ። ጌታ ኢየሱስን እንደ ግል አዳኝ አድርጋችሁ ያልተቀበላችሁ በተለያየ ስርዓት ውስጥ ያላችሁ እጸልይላችኋለሁ። ክብር ለመንፈስ ቅዱስ ይሁን። አዲስ ሰው በዚህ ላይቭ ላይ ያለ ጌታን ያልተቀበላችሁ፣ አዲስ ሰው ነኝ ግን ይህንን ላይቭ እከታተላለሁ የምትሉ ሰዎች ሁለት ሁለት ቁጥር አስቀምጡል፣ ሁለት ሁለት ቁጥር አስቀምጡል። ክብር ለኢየሱስ ይሁን። መንፈስ ቅዱስ ለዘላለም የተባረከ ይሁን። ሁለት ሁለት ቁጥር አስቀምጡልኝ። አሁን ለእናንተ እጸልያለሁ። አሁን ለእናንተ ከባድ ፈውስ ይሆናል። የእግዚአብሔር እጅ ታገኛችኋለች። የእግዚአብሔር ክንድ ታገኛችኋለች። የሚከታተላችሁ ማንኛው የጠላት መርገም ከህይወታችሁ ላይ በኢየሱስ ስም እንዲነቀል እጸልያለሁ። ኦኬ፣ የለም አዲስ ሰው። ሁላችሁም ክርስቲያን ከሆናችሁ እግዚአብሔር ይባርካችሁ። ሳላውቅ በተለየ በኃጢአት ልምድ ውስጥ ገብቻለሁ የምትሉ ሰዎች ለእናንተ እጸልያለሁ። እግዚአብሔር ከዚህ ቀንበር፣ እግዚአብሔር ከዚህ እስራት፣ እግዚአብሔር ከዚህ ጨለማ ያወጣችኋል። በቃ እኔ ከዚህ ኃጢአት ልምድ ውስጥ መውጣት ፈልጋለሁ፣ ሳላቅ የገባሁበት የኃጢአት ልምድ ውስጥ አለው የምትሉ ሰዎች ፈጠን ብላችሁ ሶስት ሶስት ቁጥር ጻፉልኝ። ቃል አወጣለሁ። ሶስት ሶስት ቁጥር ጻፉልኝ። ኦኬ ኦኬ፣ ቁጥር አይቻለሁ። ሶስት ሰው ጌታን እቀበላለሁ ብሎ የጻፈ ቅዱሳን፣ ለጌታ እልልታና ጭብጨባ ለእግዚአብሔር እንደገና ምስጋና ይሁንለት። አራት ሰው እንደገና ጌታን እቀበላለሁ ብሎ ያው እንደገና ሁለት ቁጥር የተጻፈ ነው። እግዚአብሔር ስሙ ይባረክ። ጌታን ለመቀበል አሁንም ሌላ ሰዎች ካላችሁ ግድ የላችሁም። ኢየሱስ ክርስቶስ የዘላለም ሕይወት ነው። እሱ መንገድ ነው። ከሱ ውጭ መንገድ የለም። ሃሌሉያ። እውነትም መንገድም እኔ ነኝ። በእኔ መንገድ የሚገባ የዘላለም ህይወት ያገኛል እንዳለ። ስለዚህ በሌላ መንገድ የሚገባ ሌባና ወንበዴ ነው የሚለው። ስለዚህ ወዳጆች፣ ኢየሱስ ህይወት ነው። ኢየሱስ መንገድ ነው። ኑ፣ ጌታ ይወዳችኋል። እሱ የዘላለም ህይወት ነው። በምንም አይነት ተስፋ መቆረጥ ውስጥ ብትሆኑ ተስፋ እኔን የሰጠ እሱ የታመነ አምላክ ነው።
እናንተ አራታችሁም ጌታ ኢየሱስን ለመቀበል ወደዚህ ሰለመጣችሁ ስለናንተ ጌታን እናመሰግናለን። ቅዱሳን ለጌታ ምስጋናና ለልታ አምጡ። እናንተ ሰዎች አሁን የጻፋችሁ ቀኝ እጃችሁን ከፍ አርጉ። በኢንቦክስ ላይም ወይም በዋትስአፕ አገኛችኋለሁ። ጌታን ለመቀበል ሁለት ቁጥር ለጻፋችሁ እጃችሁን ከፍ አርጉልኝ። እኔ ምላውን ከኔ ጋር በሩ። ጌታ ሆይ የመጨረሻ ጥሪ ሳልጸልይ በፊት ጌታ ኢየሱስን መቀበል ፈልጋለሁ የምትሉ ካላችሁ የመዳን ቀን ዛሬ ነው ይላል። መዳን በሌላ በማንም የለም። እንድንድንበት የተሰጠን ስም ከስሞች ሁሉ በላይ የሆነው የኢየሱስ ስም ነው። ከስሞች ሁሉ በላይ የሆነው የክርስቶስ ስም ይሄ ኢየሱስ እውነት ነው። የእግዚአብሔር ሴት ጸልይል ጌታ ኢየሱስን መቀበል ፈልጋለሁ የምትሉ ኑ። ኢየሱስ ይወዳችኋል። ሁለት ቁጥር ጻፉልኝ። ኑ። ሃሌሉያ። ስምንት ሰው መጥቷል። ስምንት ሰው ወደ ጌታ መጥቷል። አጨብጭቡ ቅዱሳን። ቀልድ አይደለም። በቃ ጌታ በዚህ ይደሰታል። በነፍስ መዳን በሰማይ ታላቅ ደስታ ይሆናል። ክብር ለኢየሱስ ይሁን። ሃሌሉያ። ተመስገን ኢየሱስ። ክብር ላንተ ይሁን። ክብር ላንተ ይሁን። እናመሰግናለን መንፈስ ቅዱስ። የጠላት መንግስት ስለፈረሰ እናመሰግናለን። አምጡ ክብር ምስጋና አምጡ ለጌታ። ሃሌሉያ። ስምንታችሁም እግዚአብሔር ይባርካችሁ። ባላችሁበት እጃችሁን ከፍ አርጉልኝ። እኔ የምለውን ከኔ ጋር በሉ። ጌታ ሆይ ዛሬ ስለጠራኸኝ አመሰግናል። ዓለምን፣ ኃጢአትን፣ ስራውን ሁሉ ክጃለሁ። አንተን የግል አዳኝ አድርጌ ተቀብያለሁ። ስለተቀበልከኝ አመሰግናለሁ። ስሜንም በሕይወት መዝገብ ላይ ጻፍልኝ። ስለጻፍክልኝ አመሰግናለሁ። ዓለምን፣ ኃጢአትን፣ ስራውን ክጃለሁ። አንተን የግል አዳኝ አድርጌ ተቀብያለሁ። ስለተቀበልከኝ አመሰግናለሁ። በኢየሱስ ስም አሜን። አባቴ ሆይ እነዚህን ትውልዶች ባሉበት አንተ እንድታጸናቸው ጉልበት እንድትሰጣቸው በአንተ ጸንተው እንዲራመዱ በመንፈስ ጸንተው እንዲራመዱ አቅምና ጉልበት ስለምትሆናቸው አመሰግናለሁ። በጌታ በኢየሱስ ስም ከእናት ከአባት ከየትም እየተላከ ሕይወታቸውን ማድከም የለመደ ሊበላቸው የሚወጣ ኃይል በመንፈስ ኃይል የተዋጠ ይሁን። እናመሰግናለን። አሜን። ኢየሱስ ክርስቶስ ጌታ ነው። እግዚአብሔር ስሙ የተባረከ ይሁን። ዘጠኝ ሰው ጌታ ወደ ጌታ መንግስት ዛሬ መጥቷል። ለእግዚአብሔር ክብርና እልልታ፣ ጭብጨባ፣ ስግደት በሰማይ በምድር ይሁንለት። እናንተ ጌታ ኢየሱስን እንደ ግል አዳኝ አድርጋችሁ የተቀበላችሁ ከአዲስ አበባ ውጭ የሆናችሁ በሙሉ ባላችሁበት ከተማ ቤተ ክርስቲያን እየሄዳችሁ ትምህርት እንድትወስዱ የደህንነት ትምህርት ሄዳችሁ እንድትማሩ እግዚአብሔርን ቃል እንድትማሩ አሳስባችኋለሁ። ነገር ግን በዋትሳፕ ሆነ በኢንቦክስ እንድትጽፉልኝ ጌታ ኢየሱስን እንደ ግል አዳኝ አድርጌ የተቀበልኩ ልጅ ነኝ እያላችሁ ሰው ነኝ እያላችሁ ጻፉልኝ። እግዚአብሔር ዘመናችሁን ይባርክ። ስለ እናንተ ደስ ይለኛል። ምመክራችሁ ምክር ስላለ እጸልይላችኋለሁ። በውስጥ መስመር ገብታችሁ ሁላችሁ ማገኙኝ። ተባረኩልኝ። እግዚአብሔር ዘመናችሁን ይባርክ። አሁን ግን የታመማችሁ በተለያየ መንገድ ውስጥ ያላችሁ ውሃውን ያልጠጣችሁ አዲስ የገባችሁ ሼር አድርጉ። በኢየሱስ ስም በዚህ ውሃ ላይ ክርስቶስ ኃይል ይለፍ። በመገረፍ ቁስል ተፈወሳችሁ። አሜን። ጠጡትና ቼክ አሉ። በእውነት ጠጥታችሁ ቼክ አሉ። ምንድን ነው የያዝከው ውሃ ከዚህ በኋላ ወደ ክርስቶስ ኃይል ተቀይሮ በኢየሱስ ደም ተፈወሳችሁ። ቼክ አድርጉ። በእምነት አሁን ተፈወሳችሁ። ከእናንተ በላይ አመንኩኝ። ቼክ አድርጉ። ቼክ አድርጉ። ሰውነታችሁን ቼክ አድርጉ። በተለያየ ኃጢአት ልምድ ውስጥ የገባችሁ ሳታውቁ የማይሆን ልምምድ ውስጥ የገባችሁ ሰዎች፣ በተለያየ መንገድ ውስጥ የገባችሁ ሰዎች ሶስት ቁጥር ጻፉ ያልኳችሁ ሳላቅ ማይሆን ልምድ ውስጥ ገብቻለሁ። እግዚአብሔር ማይወደውን ነው ማደርገው። በቃ ኮንፊደንስ እንዲሰማኝ ፈልጋለሁ። ከላይ ላይ ቀንበር እንዲሰበር ፈልጋለሁ። ራቁት ልብስ ነው ምለብሰው። እግዚአብሔር ደስ የማያሰኘውን አለባበስ ወንዶችን በዝሙት የሚጥል ነው፣ ሴቶችን በዝሙት የሚጥል አለባበስ ነው። አልፈልገውም ግን እለብሰዋለሁ።
መንፈስ ቅዱስን በውስጤ ይቃወመኛል፣ ግን እለብሰዋለሁ፣ ግን መልበስ አልፈልግም። የእግዚአብሔር ሴት ጸልይልኝ፣ ጸልይልኝ፣ ይሄ ቀንበር ይሰበር የምትሉ ክርስቲያኖች፣ ዘማሪዎች፣ አገልጋዮች፣ ነቢያቶች፣ በተለያየ መንገድ የእግዚአብሔር ጥሪ ያለባችሁ ክርስቲያን የሆናችሁ ሁሉ ሁሉም በመጽሐፍ ቅዱስ አዲስ ኪዳን ሁሉም በክርስቶስ አዲስ ፍጥረት ነው። ሁሉ ምንድን ነው? አገልጋይ ነው ይላል። ስለዚህ ሁላችሁንም በዚህ ምድር ስንኖር ክርስቶስን ይዘን የምንኖር አገልጋዮችን፣ አገልጋዮች ደግሞ ክርስቶስን ማሳየት አለባችሁ። ሁላችንም የክርስቶስ ምንድነን? እቃ ነን። ስለዚህ እቃ የሆነ ደግሞ የክርስቶስ መቀመጫ የሆነ ደግሞ መቀመጫ ሰባራ ከሆነ ሰው አይቀመጥም። ክርስቶስ የሌለበትን ነገር የምናደርግ ከሆነ ሰባራ ነን፣ ማንም አይቀመጥበትም። የሰው ማረፊያም አንሆንም፣ ለእግዚአብሔር ማረፊያ አንሆንም። ይህንን ነገር ከላይ ላይ እንዲወገድልኝ ይፈልጋል። በጓዳ ተደብቄ የምሰራው ነገር ይሰበርልኝ በቃ ስትሉ ሶስት ቁጥር አስቀምጡልኝ፣ ውሃችሁን ያዙልኝ። አሁን ጸልይላችኋል። እግዚአብሔር ከላያችሁ ላይ ልክ አዋራ ከአንድ ነገር ላይ ተራግፎ እንደሚወድቅ አሁን ተራግፎ ይወድቃል። እየጻፋችሁ ነው፣ ጻፉ። ፈጠን ፈጠን በሉ። እግዚአብሔር ዘመናችሁን ይባርክ። ብዙዎቻችሁ ለቆኛል፣ ከጸለይሽልኝ በኋላ ይሄ ሆነልኝ። በቃ በቅርብ ጊዜ ጀምሮ ያልገባሁት እግዚአብሔር አገልግሎት አበዛልኝ። በቃ በጣም በቃ በአገልግሎት ባረከኝ። ብዙ ሰው የፈወሰ ነው። ብዙ ሰዎች ከኃጢአት ስራቴ ይሄ ነው። በቃ ይሄ ነው ደስታ፣ በቃ ይሄ ነው እርካታ። ክብር ለኢየሱስ ይሁን። በቃ የኔ ረሃብ ይሄ ነው። ሰዎች ሲድኑ፣ ሰዎች ሲያመልጡ፣ ሌላ ምንም በረከት የለም። ከዚህ የሚበልጥ ደስታ የለም ወዳጆች። አዎ እኔ ዋጋዬን የምቀበለው ከማንም ሳይሆን ከሰማይ ነው የምቀበለው። ዋጋዬን የምጠብቀው ከእግዚአብሔር ዘንድ ነው። ይህንን ደግሞ የሚያደርገው እግዚአብሔር በሰጠኝ ጸጋ እኔ የእኔ ጸጋ የለም። በተሰጠኝ ጸጋ በታማኝነት እግዚአብሔር እንደሚናገረኝ የተናገርኩ አገለግላችኋል። እኔም ባለቤቴ ክብር ለጀግናዊ ፓወር ማይ ጂሰስ ሃሌሉያ። እግዚአብሔር ስሙ የተባረከኝ እግዚአብሔር ማደሪያ ይባረክ። እኔ ጌታ ማደሪያ መሆን ፈልጋለሁ፣ ነገር ግን ሴጣን እየተጠቀመብኝ ነው። ደክም ያለው በግልጽ እየመጣችሁ በግልጽ እኔ አሁን ባለፈው ጮማ የምትሆኑ በተለያየ መንገድ እየሄዳችሁ እንደ ጮማ የምትቀልጡ ስለዛ ሰውዬ ስጋውን ከበላ በኋላ ጮማውን ጥበስልኝ ብሎ ሲሰጠው አስተናጋጁ ምን አለው? ቀልጧል አለው። ለምን የሰጠው ምንድን ጮማ? በሄዳችሁበት በዝሙት የምትቀልጡ ብዬ ያገለገልኩት ቀን ብዙ ሰዎች፣ ብዙ ወጣት ወንዶች፣ ሴቶች የእግዚአብሔር ሴት በዋትሳፕ እየመጣችሁ በይሞ ጮማ ካልሻቸው ሰዎች ጮማ እኔ ነኝ ቀልጣለሁ፣ በሄድኩበት ቀልጣለሁ እያሉ የሚጽፉልኝ ወንዶች ሴቶች አሉ። ዝም ብዬ ቀልጣለሁ፣ ዝም ብዬ ዝሙት ያምረኛል፣ ሚስቴ እያለች ዝሙት ያምረኛል፣ ባሌ እያለ ሌላ ወንድ ያምረኛል፣ እኔ ነኝ የጮማ መንፈስ የገባብኝ ቀልጣለሁ የምትሉ እያላችሁ ነፃ ስትወጡ አይቻለሁ። እግዚአብሔር ግልጽ ሰው ነው የሚፈልገው። በቃ ጌታ ከተናገረ ነፃ ለመውጣት መዘጋጀት። በቃ ያዝልኝ ውሃውን። አሁን የጻፋችሁ አልፈልግም ይሄን አለባበስ። በቃ እግዚአብሔር አስቴር ላይ ያለው ሞገስ እንዲሰጠኝ ይፈልጋል። አዎ ታመን ታመን፣ ለሚስት ሌባቱን ሌባቱኝ ታመኝ። እግዚአብሔር ማይወደውን አቁሚ፣ ክፉ ልምምድ ምንድን ነው? በቃ ለጌታ ሳይ በቃ ይኸውልሽ፣ ኮተቱን ያራግፍልሻል። በቃ ኮተቱን ከላይ ላይ ያራግፍላል፣ አራግፎ ደግሞ ይጥላል። በቃ ይህ ብትቶ አሞራ ሁልጊዜ የሞተ ሰፈር ነው የሚሄድ፣ ጥንብ ሰፈር ይሄዳል፣ ግማት ሰፈር ይሄዳል። አያችሁ፣ ንስር ግን ንጹህ ሰፈር ህይወት ያለውን ጋር ከክርስትና ህይወት የወጣ ከጸሎት የወጣ ክርስቲያን አሞራ ስፍር ይሄዳል። በጌታ ስም የአሞራ መንፈስ ይመታ፣ መተውት በኢየሱስ ስም። ጨጋጋ መንፈስ ተራ የሚያረግ ኮተት የሚያረግ አሞራ የሚያረግ ክርስቲያን ሁልጊዜ ህይወት ነው ያለው፣ ህይወት ያለበት ሰፈር ነው የሚሄድ። ንስር ህይወት ያለውን አሳ ከ45 ጫማ ሜትር በላይ የሆነውን አርቃይታ ሄዳት ይዛ ትወስዳለች። ንስር የሆነ ክርስቲያን ሩቅ ያለው ነው ያያል፣ ሰፈር ያለው ነው። አሞራ ሰፈር ነው የሚዞር፣ ተራ ሰፈር ነው፣ የገማ ሰፈር ነው የሚዞር። ጸሎት ስታቆሙ ገማ ሰፈር ነው የምትዞሩት፣ ዝሙ ሰፈር ነው የምትዞረው፣ መጠጥ ሰፈር አታቁም። ክብር ጸሎት ነው። ክብርሽ ያለው ጸሎት ውስጥ ነው። ሞገስሽ ያለው ጸሎት እንዳታቆሚ። ጸሎት ሴጣን አውቆ ነው። ጸሎት ስታቆሚ ጓደኛም ያበዛልሽ። ጸሎት ያቆምሽ ሰዓት ብር የሚሰጥሽ የሚመጣው ሊገልሽም እንዳትቀበል። ሌባ መንፈስ ይመት፣ ወንበዴ፣ ተኩላ ይህንን እባብ መተውት በኢየሱስ የክርስቲያኖችን ጸሎት የሚበላ ይሄ አሞራ መንፈስ። አሞራ ጓደኛ አትያዙ፣ የማይጸልይ ሰው አትያዥ። ዱርዬ ካሽ ዱርዬ ነው የምትሆኙ። ነገ
ተጠንቀቂ በደንብ ተጠንቀቅ። ከጌታ የምታስወጣን ጓደኛ ሴት አትያዝ። ዛሬ በጌታ ውስጥ የማትኖር ከያዝ ነገ አንተንም ታወጣሃለች። ጌታ ለሚፈራ ጓደኛ ያዥ፣ ነገ የስቃይ ህይወት እንዳትኖር ተጠንቀቂ፣ ተጠንቀቂ። ቴከር ደረቱን ወደድኩ ብለሽ ነገ ትፈርሻለሽ። ነግሬሻ እግዚአብሔር ከማይከብረው ህይወት ውስጥ እንዳትደባለቂ። ሼፖን አየው ብለ ነገ ሼፕ ይጠፋል ወዳጅ። ነገር ግን የእግዚአብሔርን ህግ ጠብቅ። እግዚአብሔርን የምትፈራ ሴት ከአልማዝ ወርቅ ትበልጣለች ወዳጅ፣ ከወርቅ እንቁ ትበልጣለች። ማን ያገኛታል? እግዚአብሔርን የምትፈልግ እግዚአብሔርን የምትፈራ አግባ። ዝቅም ብትል ረጋ ያለችውን አግባ። እብድ አግብተ ነገ እንዳታብድ፣ እብድ አግብተሽ እንዳታብጅ። እግዚአብሔርን የሚፈራ አግብ። አሁን በኃጢአት ልምምድ ውስጥ ያላችሁ ውሃው ላይ በኢየሱስ ስም ጭኜ ጸልያለሁ። ፓወር የጌታ ኃይል ይለፍ። በኢየሱስ ስሜ ውሃ ይፈወስ። ከዚህ ሰዓት ጀምሮ ጌታው ይኸው በአንተ ፊት ነው የጻፉት። እነዚህ የጻፉት ወንድሞቼ እህቶቼ በምንም አይነት ልምምድ ውስጥ ቢሆን ኤላባስ ብዙዎች ቮሚት አድርጎኛል ወጥቷል። 20 ዓመት ነበር የቆየው፣ 25 ዓመት ነበር ከኔ ጋር የቆየው፣ 10 ዓመት ነበር፣ 2 ዓመት ነበር፣ 5 ወር ነበር። ቮሚት አድርጎኛል፣ አልቦኝ ወጥቷል፣ በሰገራ ወጥቷል። እንደዚህ አስቀምጦኛ ያቅም ከጠጣ በኋላ እንዲሆነልኝ እንዳሉ ለእነሱ ምጥፍ እንዲሆን ለቋቸው እንዲወጣ በኢየሱስ ስም ጸለ። ቮሚት እያረገ እያላባቸው እያስቀመጣቸው ከውስጣቸው ደማቸውን፣ አጥንታቸውን፣ ነብሳቸውን፣ ጸሎታቸውን፣ መሰዊያቸውን እየለቀቀ ይውጣ። ኃይል ይለፍ በኢየሱስ ስም አሜን። ይሄ ውሃ ከዚህ ሰዓት ጀምሮ ተቀየረ። ፓወር የኢየሱስ ኃይል በሉና ጠጡ። ልቀቀኝ በኢየሱስ ስም እያላችሁ ጠጡ። ፓወር አለፈ። ኢየሱስ ጌታ። አሁን ሜራክል ሆነላችሁ። አሁን ተፈወሳችሁ። አሁን ቮሚት ሆነ። አሁን እያስቀመጣችሁ ወጣ። አሁን ሽንታችሁ ያልመጣችሁ ባችሁ ሰዎች ሽንት ይወጥራችኋል። አሁን ቮሚት የማያረጋችሁ ቮሚት ያረጋችኋል። በኢየሱስ ስም ከላያችሁ ላይ ለቀቀ። በኢየሱስ ስም ለቀቀ። በኢየሱስ ስም ለዘለዓለም ነፃ ወጣችሁ። በጌታ በኢየሱስ ስም ለዘለዓለም ተፈወሳችሁ። ኢየሱስ ጌታ ነው። አሁን ቮሚት ያደረጋችሁ በካናዳ፣ በአሜሪካ፣ በኢትዮጵያ፣ በተለያየ በእንግሊዝ በተለያየ ምድር ሆናችሁ ይህንን ፕሮግራም የምትከታተሉ እኔም በወጣ ሼር ሼር እያደረጋችሁ ሌላም ሰዎች አምነው ነፃ እንዲወጡ ስለምፈልግ ሼር ሼር አድርጉ። ተባረኩልኝ። እሮብ ደግሞ መጣለው። ነገ ፕሮግራም ላይ ነኝ። እሮብ እመጣለሁ። እኔም ባለቤቴም በቅርብ ጊዜ ያሰብረው ነገር አለ። እግዚአብሔር የሰጠን አጀንዳ አለ። ይህንን አጀንዳ ደግሞ በፊታችሁ ይዘን እንቀርባለን፣ እናገለግላችኋለን። እግዚአብሔር በሰጠን ሁሉ ከእኛ ጋር ደግሞ ብዙ እግዚአብሔር እያስነሳቸው ያሉ በቤተ ክርስቲያናችን የሚያገለግሉ ሴት ወንድ አገልጋዮች አሉ። እግዚአብሔርን ስለነሱ ባርኩ። እግዚአብሔር እነሱንም ሰጥቶናል። ገና ብዙ ወጣቶች እሳት ይዘው ነው የተነሱ። እሳት ለመታረድ፣ ለዚህ ወንጌል ለመሰዋት፣ ከሴተኛ ጋር አንደባለቅም ብለው ከኛ ጋር የተነሱዋል። ከኛ ጋር ማገልገል የምፈልጉ ይህንን ወንጌል ይዤ መውጣት እፈልጋለሁ፣ ባልችል በአካል መገኘት ባልችል በገንዘቤ ከእናንተ ጋር መሆን እፈልጋለሁ የምትሉ ዋትሳፕ ላይ ገብታችሁ ጻፉ። ገብተን እናያለን። ሴትም ወንዶች ይህንን ወንጌል እስከ መታረድ እኔም ሰራለሁ። እስከ ማታ ድረስ ይህንን ስልክ አስተናግዳለሁ። እየገባችሁ ጻፉልኝ፣ እየገባችሁ ቴክስት አስቀምጡ። በኢንቦክስም በዋትሳፕም በገንዘቤም በምክርም በዚህ ስልክ አሁን ባስቀመጥኩት ስልክ በዋትሳፕ አስተናግዳለሁ። እግዚአብሔር ይባርካችሁ። ከጎኔ እንድትቆሙ ፈልጋለሁ። በጎኔ በመቆም በሀሳባችሁ በገንዘባችሁ ትልቅ ራይ እግዚአብሔር ሰጥቶናል። በዚህ ራይ ደግሞ እዚህ አዲስ አበባ ብቻ አይደለም፣ በየክፍለ ሀገሩ ኢትዮጵያ ውስጥ ዓለም ሁሉ ላይ መድረስ እንፈልጋለን። ለምን? ጌታ ብዙ ትውልድ እየሰጠን ነው። ብዙ ወጣቶች ይሰጠን። ብዙ ወደ ኃጢአት የገቡ በኃጢአት ልምምድ ውስጥ የገቡትን በቃ በራሳቸው ላይ ዝሙት የሚያደርጉ ጌ የሆኑትን ሌዝቢያን ውስጥ የገቡትን እግዚአብሔር እየሰጠን ነው፣ እየፈታቸው ከቀንበር። ሌዝቢያን ስርዓት ውስጥ የገባችሁ ሴቶች አላችሁ? እዚህ ውስጥ በጌ ስርዓት ውስጥ የገባችሁ አላችሁ? እግዚአብሔር ያወጣችኋል። እንዴት ወጣለሁ? እግዚአብሔር ያወጣል። ጻፍ፣ ቴክስት አድርግልኝ፣ አገኛል። ዋትሳፕ ላይ ጻፍልኝ፣ አገኛል። እንዴት እግዚአብሔር እንደሚያወጣት ያለ ከላይክ ላይ ቮሚት አድርጎ እያስጮኸ በቃ የኔ ነገር አበቃ ብሎ አንዱ መጣ ቸርች ውስጥ። ብዙ ዘመናት ሴጣን ሲጠቀምበት ነበር።
በኢየሱስ ስም ስለው ገና ከላዩ ላይ የጮት ነፃ ወጥ። ለብዙ ዘመናት ተመሳስሎ ነበር ሲኖር የነበር። ኑ እንዲህ አይነት ውስጥ ያላችሁ ጌታን ያልተቀበላችሁ፣ ጌታን መቀበልም አልፈልግም ከዚህ መፈታት ፈልጋል። ኑ ኢየሱስ ነፃ ያወጣችሁ፣ ኢየሱስ አዳኙ ህይወትም። ኑ ዋትሳፕ ላይ ቴክስት አድርጉልኝ፣ ጻፉልኝ። እንደዚህ አይነት ነገር ውስጥ ልምድ ውስጥ የገባችሁ ቸርችም መምጣት የምችሉ በአካል የምችሉ ኑ። ነገ ከሶስት ሰዓት እስከ ዘጠኝ ሰዓት 22 ምን አልኩኝ? 22 ሰገን ህንፃ ስር፣ ሰገን ህንፃ ስር ጎላጎል ፎቅ ፊት ለፊት ከጠዋቱ ከሶስት ሰዓት እስከ ዘጠኝ ሰዓት እግዚአብሔር ድንቅ ያደርጋል። በጣም የሚገርመኝ ሰው የድብብቆሽ አገልግሎት ለምዷል። ተፈውሳችኋል ሲላቸው ጌታ አያምኑ። ቼክ አርጉ ስል ያበጠ የለም። ቼክ አርጉ ስል ሰውነታቸው ላይ የለም። ለምን? እግዚአብሔር ይምተው የሐሰት አገልግሎት የለበትም። እግዚአብሔር ይገባችኋል እናንተ። በቃ እግዚአብሔር በገዝታውስ ነው እንደሚፈውስ፣ በአደባባይ ነው የሚፈውስ። እግዚአብሔር ገዝተ ነው እንደሚፈውስ፣ እግዚአብሔር እንዲሁ ነው የሚፈውስ። አዎ ለአገልግሎት ገንዘብ ያስፈልጋል። ብራና ባዛም ዘይት አንሸጥም፣ ገዝታውስ አንከፍትም። ለዚህ ወንጌል እንድንሰራ እናንተ ታስፈልጉናላችሁ፣ ገንዘብ ያስፈልገናል። ኑና በዋትሳፕ ላይ ከጎናችን እንድትቆሙ በእግዚአብሔር ፍቅር አሳስባችኋል። እኔ ነቢይት ሰላም መሰለ ነኝ። ከምሽቱ እስከ ሁለት ሰዓት ድረስ በገንዘብ መርዳት ፈልጋለሁ። ከጎናችሁ ይህንን ወንጌል ከእናንተ ጋር በአካልም ባልገኝ በአካልም ብገኝ መስራት ፈልጋለሁ የምትሉ ሰዎች እስከ ሁለት ሰዓት ድረስ ሚሴጃችሁን አስቀምጡ። እግዚአብሔር ይባርካችሁ። በጣም እወዳችኋለሁ። እሮብ ቀን ግን እንገናኛለን። ተባረኩ። ቤታችሁ፣ ዘመናችሁ፣ የእናንተ የሆነ ነገር ሁሉ በኢየሱስ ደም ይሸፈን። እስከ ሁለት ሰዓት ድረስ አስተናግዳችኋለሁ። ፓርትነር መሆን ፈልጋለሁ፣ ከጎናችሁ መቆም ፈልጋለሁ የምትሉ ሰዎች እስከ ሁለት ሰዓት ድረስ የእናንተን ስልክ አስተናግዳለሁ። ከዛ በኋላ ደግሞ ባለው ለጸሎት በሌዝቢያን ስርዓት ውስጥ ያላችሁ፣ በራሳችሁ ላይ ዝሙት ልምምድ ያደረጋችሁ፣ ሴክስ ፊልም እያያችሁ ስርዓት ውስጥ ሱስ አይደለም፣ ሱስ ውስጥ ነኝ፣ የእግዚአብሔር ሴት ሱስ ውስጥ ገባው፣ በሱስ ስርዓት ውስጥ ሱስ አይደለም። ጫት የማን ስራ ነው? የሴጣን ነው። ሲጋራ የማን ስራ ነው? የሴጣን። መጠጥ የማን? የሴጣን። አንድ ቢራ ስጠጣ አንድ እባብ ይገባል። መጠጥ የሚጠጣ ሁሉ ውስጡ እባብ አለ። ልንገር፣ ዘንዶ አለ፣ ዘንዶ በውስጡ አለ። የገዳይ መንፈሳል ወጋው ይህን መንፈስ። ገዳይ ደግሞ በእኔ ፊት በቤቴ ፊት መቆማ አቀልጠዋል። ጨው በውሃ ውስጥ እንደሚገባ በቅዱሳን ፊት ሰይጣን መቆም አይችልም። በክፋት ልምምድ ያሉ ሰዎች እጃቸውን በእናንተ ላይ ያነሱ። አቀለጥኩ ስፕሪታቸው መንፈሳቸውን መት ቤታችሁን ለመድፈር እየተሯራጠ ያለ የሞት መንፈስ አሁን ባለበት ይቁም። ቤታችሁ ላይ የኢየሱስ ደም ተቀብቷል። የኢየሱስ ደም ስለተቀባ የእስራኤልን ቤት ሞት አልገባ። የፈርዖንን በኩር በኩር እንደገደለ የጠላቶቻችሁ እናንተን ለመግደል የወጣ ዘራችሁን ለመግደል የወጣ ሰላማችሁን ሊያጠፋ የወጣ በኩር በኩሩ እንዲሞት አዛ። በኩር በኩሩ ይሙት ዛሬ ሌሊት። በኩር በኩሩን የሚገድል የእግዚአብሔር መልአክ ከፊታችሁ ይውጣ። አሜን። ሻሎም። እስከ ሁለት ሰዓት ፓርትነር ለመሆን ከእኛ ጋር ለማገልገል በገንዘብ ለምትቆሙ ሰዎች እስከ ሁለት ሰዓት የእናንተን ስልክ አስተናግዳለሁ። ምልክት አድርጉልኝ። ዋትሳፕ ላይ ከጎናችሁ ቆማለሁ። ምልክት አድርጉልኝ። እግዚአብሔር ይባርካችሁ። ከዛ በኋላ በተለያየ መንገድ ላላችሁ አስተናግዳችኋለሁ። በጣም ወዳችኋለሁ። ሻሎም።